እኔ እኔ ልሙትና እናንተ ታረቁ እኔ ዛሬ እዚህ ቢሰዋ በሀገር ግንባታ ላይ የወንጌል አማኙ ምንድን ነው ያደረገው ምንድን ነው የሰራው ክቡር ጠቅላይ ሚኒስትር ዶክተር አብይ ሚና ቀላል አልነበርም ዶክተር ደብረጽዮንን እና አቶ ገዱን ሂልተን ላይ መጥተው የሃይማኖት አባቶች ቆጭ ብለው ለህዝባችሁ የሰላም መልእክት አስተላልፉ ታረቁ ብለው ሃይማኖት አባቶች እስከ ሂልተን አምጥተዋቸዋል ወይ ሃይማኖት ተቋማትም መሪዎች ወይ ወደ ራሳቸው ብሄር ጎሳ ይገባል ይህን ያክል የሃይማኖት ሀገር ከሆነ ታዲያ የሃይማኖት መሪዎቹ ሰላም ማስፈን እንዴት ተሳናቸው የሚል ጥያቄ አያስነሳም በጣም አደገኛ ጥያቄ ነው ያነሳው ማለት ነው አሁን ኢትዮጵያ ውስጥ ያለው ችግር እውነት ለመናገር በመነጋገር መፍታት አንችልም አካሉ የእኛ ልጆች ናቸው ነው ካልሆነ ይገስጽሃለሁ የሚል ይሞራል ልዕልና ያስፈልጋል ማለት አሁን ባለንበት አንዳንድ ችግሮች ባሉበት አካባቢ ላይ ደምስ ሳይፈስ ስርኤት የለም ብለ ይህንን አርትክል ይዘ ብትወጣ ሶስተኛ ግን እንዴት ነው የሚያ የአገሪቱን ህግ የብሮድካስት ህግን ስነ ምግባር መጠበቅ ግዴታ ነው በዚህ አንጻር አንዳንድ ሚዲያዎች ላይ ማስጠንቀቂያም እንደተሰጠ እናቃለን ለእኔ ለእኔ ግን ኦርደንድ የሆኑ ሰዎች በፖለቲካ ሹመት ውስጥ መግባታቸው አደጋ ነው ብዬ ነው ማስብ በጣም ብዙ የምንፈረጅበት አንዱ ነገር መንግስቱ የእናንተ ነው አይነት ሳቤ ስለሚነሳ ህዝቡን ውጡ እንዲያድርጉ አይልም የሃይማኖት አባት መሪዎቹ ለውይይት ምን ያህል ዝግጁ ናቸው ፍላጎታቸውስ ምን ያህል ነው እስቲ ኦርቶዶክስ ቤተክርስቲያን ምን አላት ምን ሀብት አላት ምን ቅርስ አላት ነው እየሰራች ያለችው እስልምና ከክርስትና ጋር ምን ብረት አለው የሃይማኖት ተቋማት ራሳቸው የስነ ምግባር ነገርና የታማኒነት ነገራቸው እየላላ ነው መሳሪያ እናንሳ ወይን ስንነጋገር የራሴን እምነት ማስተማር አንድ ነገር ሆኖ ሌላውን እምነት ማንቋሸሽ ግን አደገኛ ነገር ነው የእምነት ተቋምን አቋም በሚመስል መንገድ የምሰሩ አደገኛ የሆኑ ነገሮች አሉ አምላክን የሚያቅ ፈጣሪን የሚያቅ ሰው ለሌላ ሰው ሁሉ የሰላም ሰው ይሆናል ከጥበት ወጣ ያለ ነው ፓስተር ሳዲኩ በዚህ አጋጣሚ ቢገልጽ ደስ ይለኛል እና በጣም አንዱ ሞዴል ስለሆነ ጥሩ ነገር አይበታለ። መች ስለ እምነታችን በተመገቢ ሁኔታ አስተማር እሱ ላይ ነው ትኩረት ማድረግ ያለብን በጣም ማስተማር የምንችላቸው ውነታሁን የምናምነውን እውነት ለሌሎች ሼር የምናደርግባቸው ፕላትፎርም እኮ ነው ሰላም ጤና ይስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ እሁድ ምሽት በኢትዮጵያ ሰዓት አቆጣጠር ሁለት ሰዓት ላይ በኤክሌሲያ ሚዲያ የሚተላልፍላችሁ እይታ የተሰኘው ግብራችን ጀምሯል እይታ እንደምታውቁት በወንጌል ያን ማዕቀፍ ውስጥ ሆኖ በሀገር አቀፍ ጉዳዮች በቤተ ክርስቲያን ጉዳይ ማህበራዊ ጉዳዮችን እያነሳ የእንግዶቻችንን እይታ የምንዳስበት መርሃ ግብር ነው ለዛሬ የሃይማኖት መሪዎች ሚዳ በሰላም ግንባታ በሚል ርስ ዙሪያ ቆይታ እናደርጋለን የእንግዳችንን እይታ በዚህ ዙሪያ እንዳስሳለን ለዛሬ ለውይይት የጋበዝ ናቸው የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ናቸው የመጋቢ ታምራትን እይታዎች እየዳሰስን እኛም ደግሞ የተለዩ እይታዎች እንደምናገኝ አዳዲስ ሀሳቦች እንደሚኖሩን ተስፋ እናደርጋለን የዚህኛው ክፍለ ጊዜ አዘጋጅ የማቀርብላችሁ አቢት ነኝ አብራችሁ ቆዩ እንደናቆያቸው በጣም ትልቅ ደስታ ነ ዛሬ ከውድ ጊዜው ላይ ደግሞ ለዚህ መራ ግብር ተገኝተው እይጠውን ለማካፈል ስለተገኙ ስም እናመሰግናለን እኔም ከልቤ አመሰግናለሁ ዛሬ ለቃለ ምልልስ እይታ በንብል መርሃ ግብር እዚ እንድገኝ ስላደረጋችሁ ከልብ አመሰክናል የሃይማኖት ተቋማት ጉባኤ በተለይ የአዲስ አበባ ዋና ጸሐፊ እርስ እና አንዳንድ ጊዜ እንዲህ አይነት ጉባኤዎችን ስንመለከት ምንድን ነው ዋና ግባቸው ዋና ስራቸው የሚሉ ጉዳዮች ይነሳሉ እና ወደ ውይይታችን ከመግባታችን በፊት እስቲ ትንሽ አመሰግናሉ አብዬ እንግዲህ የአዲስ አበባ የሃይማኖት ተቋማት ጉባኤ በሰባት አባል ለሃይማኖት ተቋማት የተመሰረተ ተቋም ነው አላማውም የሃይማኖት አባቶች በተናጠል እያንዳንዱ የሃይማኖት ተቋማት በግላቸው የሚሰሩት ሰፋፊ ስራዎች አሏቸው ከነዚህ ስራዎች አንዱ ያው ሃይማኖት ተቋማት እንደምታወቀው ሁሉም ሃይማኖት ተቋማት ህጋዊ ሰውነት ያላቸው ናቸው እነዚህ ተቋማት በመንፈሳዊ በማህበራዊ ልማት ላይ በአገር ግንባታ ሰፊ ስራዎችን በየግላቸው የተቋሞቻቸው እንደሚሰሩ ይታወቃል በኢትዮጵያ ታሪክ ደግሞ ሃይማኖቶች ለብዙ ዘመናት ተከባብረው ተቻችለው በአብሮነት በመከባበር ኖረዋል ይህንን ይበልጥ ደግሞ በጋራ ሆነን ለአገር ግንባታና ለትውልድ የሞራል ና ግንባታ እንዲሁም በማህበራዊ ችግሮቻችን ዙሪያ ላይ በጋራ ብንሰራ የተሻለ ነው በምል የሃይማኖት አባቶች በዚህ ጉዳይ ላይ መክረው ያቋቋሙት የጉባኤ ነው ማለት ነው ይህ ጉባኤ በዋናነት በሀገር አቀፍ ደረጃ ከዛም ደግሞ በክልሎችም ደረጃ በከተማ አስተዳደር ደረጃም እየሰራ ይገኛል ጉባኤያችን በዋናነት አምስት መሰረታዊ ነገሮች ላይ ትኩረት አድርጎ ይሰራል አንደኛው ዋና በዋናነት በሃይማኖቶች መካከል ያለው የመከባበር የመተባበር የመተባበርና የአብሮነት ሴት እንዲጎለብት ይሰራል ሃይማኖቶች እርስ በርስ እንዲቀራረቡ የጋራ በሚያደርጋቸው ጉዳዮች ላይ አብረው እንድመክሩ ያደርጋል ማለት ነው ይህንን ያስተባብራል ተቋማችን ሁለተኛው በሰላም ግንባታ ላይ እንግዲህ ሰላም የሁሉ ነገር መሰረት ነው ያለ ሰላም ምንም ማድረግ አይቻልም ወጥቶ ለመግባት ያለምነውን ለማሳካት ያቀድነውን ለመፈጸም ያሰብናቸውን ነገሮች ወደ መሬት ለማውረድ የሰላም አስፈላጊነት ለጥያቄ የሚቀርብ አይደለም ያለ ሰላም ምንም ማድረግ እንደማይቻል ሁላችንም እናቃለን የሃይማኖት ተቋማት ደግሞ የሰላም አስተማሪዎች የሰላም አምባሳደሮች ናቸው ስለዚህ ይህንን ተሊኮ በተገቢ ሁኔታ በየተቋሞቻቸው ይሰራሉ ተክስቶቻቸውም ቅዱሳት መጽሀፍትም ስለ ሰላም ሰፊውን ያው ርዕሰ ጉዳዩ በዚህ ዙሪያ ላይ ስለሆነ ስለ ሰላም ይጸልያሉ ያስተምራሉ ስለ ሰላም ይናገራሉ የሰላም አስፈላጊነትንና የሰላም ሰላም በመኖሩ የሚገኘውን ቤኔፊትና ውጤት በተገቢ ሁኔታ ስለምረዱ በዚህ ጉዳይ ላይ በጋራ ብንሰራ የሚል የሰላም ግንባታ አንዱ ጉዳይ ነው ማለት ነው ሶስተኛው የማህበራዊ ችግሮች አሉ ያው እንደሚታወቀው ብዙ ማህበራዊ ችግሮች ናቸው ያሉት የሶሻል ሪስፖንሲብሊቲን ለመወጣት የሃይማኖት ተቋማት ትልቅ ስፍራ ናቸው እንግዲህ አገራችን እንደሚታወቀው ከ97 ብዙ ጥናቶች በደንብ ማድረግ ይፈልጋል እንግዲህ 3 ፐርሰንት እነማን ናቸው የሚለውን መለየት ያስፈልጋል ግን ብዙ አከራካሪ ነው ግማሹ 93ግማሹ 97 ግማሹ መቶ ፐርሰንት ሃይማኖት የሌለ ሰው አለ ወይ ይላለ ይህ በጥናት ወደፊት በደንብ መዳሰስ አለበት ብለን እናስባለን ከዚህ አንጻር የሃይማኖት ተቋማት በተለይ የማህበራዊ ሀላፍነትን ከመወጣት አንጻር በየተቃውሞቻቸው ይሰራሉ በተለያየ አይነት ሁኔታ በተለይ የእምነት ተቋማት ዋናው ተልኳቸው ሆለስቲክ የሆነ አገልግሎት መስጠት ነው ሁለንተናዊ አገልግሎት ነው የሚሰጡት ለሰው ልጆች በማህበራዊ በስነ ልቦና በመንፈሳዊ ስለሚሰሩ እንግዲህ ይህንንም በጋራ በሀገራችን ላይ የሚታዩ ማህበራዊ ችግሮችን በጋራ ለመቅረፍ የምንችል ፕላትፎርም ቢኖር ብለው በዚህ አቅጣጫ በጋራ እንሰራለን ሌላኛው አራተኛው የዚህ የትውልድ ግንባታ ላይ በተለይ የስነ ምግባርና የሞራል ግብረገብ ጋር ታይዞ እንግዲህ ይሄ ደግሞ ሌላ እንግዲህ በኛ ሀገር ውስጥ አሁን ግሎባልም ያለው ትልቅ ችግር ነው የዘመኑ የድህረ ዘመናዊ የእነት ላይ ያለንበት ጊዜ ነው የቴክኖሎጂው የእውቀቱ ማደግ የቴክኖሎጂው ማደግ ከዚህ ጋር ታይዞ ትውልድ ላይ እያመጣ ያለው ይሄ ማህበራዊ ልማት የምንለው ሶሻል ካፒታል የምንለውን እየሸረሸረ እየመጣ ነው ያለው እንደኛ ሀገርም እኛ በአንድ ደሴት አደለም የምንኖረው ከአለም ጋር የምንጋራቸው በጣም ብዙ ነገሮች አሉ ማለት ነው ስለዚህ አለምን አታክ የሚያደርግ ማናቸውም ነገሮች እኛንም አታክ ያደረጉናል በዓለም ላይ በትውልድ የመጡ የሚመጡ ጫናዎች ፈተናዎች ተግዳሮቶች የኛንም ትውልድ ፈተና ውስጥ አደጋ ውስጥ ይከታል ማለት ነው ስለዚህ ከዚህ አንጻር የእኛ ተቋም ይህንን የማንቃት የሃይማኖት አባቶች ይህንን ጉዳይ ትኩረት እንዲያደርጉ የማስተባበር ሚና ነው በዋናነት እያንዳንዱ የምነት ተቋማት ናቸው የሚሰሩት ግን የእኛ ተቋም መሬት ላይ ያለው እውነታ አለም ምን ትመስላለች ኢትዮጵያ ምን እየመሰለች ነው በተለይ ከስብና ከሞራል ግንባታ አንጻር ምንድን ነው እየሆነ ያለው ስለዚህ ሃይማኖት አባቶች ይህን በተገቢ ሁኔታ ተረድተው ትኩረት እንዲያደርጉ ምስባኮቻቸውን መድረኮቻቸውን ትውልድ በማነጽ ላይ ትኩረት እንዲያደርጉ ከዚህ አንጻር ጉባኤችን ይሰራል እንግዲህ የመጨረሻው አምስተኛው አካባቢ ጥበቃ ነው እንግዲህ እንደ ሃይማኖት ተቋማት አራት ፕሪንስፕሎች በጣም ወሳኝ ናቸው ብለን እናስባለን እንደው ሳጠቃለን ከአካ ጥበቃ ጋር አያዥ ነው ይህንን ያነሳውት እንግዲህ ስለ ሰላምም ስናነሳ ስለ ሰው ልጆች ስናነሳው ሰው ከራሱ ጋር መታረቅ አለበት ከራሱ ጋር የተረበሸ ሰው ራሱ የተረበሸ ሰው ለሌላ ሰው የሰላም ሰውም ሊሆን አይችልም የምል እምነት አለን ይሄን ሳቤ ሁላችንም የምንጋራው ሁሉም ሃይማኖቶች የሚጋሩት ነው ከራሱ ጋር የተጣላ ሰው ራሱ የተረበሸ ሰው ሌላውን ከመረበሽ ያለፈ ነገር አይኖረውም ስለዚህ ሰው ከራሱ ጋር መታረቅ አለበት ብለን እናስተምራለን ይሄ ህሳቤ በጣም ትልቅ እሳቤ ነው ሁለተኛው ሰው ከጎሮ ቤቱ ጋር መጻፍም እንደሚለው ከባልንጀሮቻችሁ ጋር ሁሉ በሰላም ኑሩ ስለምል ስለዚህ ያን ፕሪንስፕል በተገቢ ሁኔታ ምክንያቱም ከኛ አውድ ከኛ ወጥተን ወደ ብርጅ አብጅተን ወደ ሌላው የምንወጣበት የምናስተምርበት ነው ማለት ነው ይህንን በተገቢ ሁኔታ እንፈልጋለን የእምነት ተቋማት ከራሳችን ሰርክል ወጥተን ከሌሎች ጋር ያለን ጤናማ ግንኙነት ምን ይመስላል የሚለውን ይሄ በጣም ከሌሎች ጋር ያለን ሰላማዊ ግንኙነት ወሳኝ ነው ማለት ነው ሶስተኛው ሰው ከፈጣሪ ጋር ከእግዚአብሔር ጋር ያለው ሪሌሽንሽፕ ጤናማ መሆን አለበት ከፈጣሪ የተለየ ሰው ከፈጣሪ ጋር ጤናማ የሆነ ግንኙነት የሌለ ሰው ለሌላ ሰው የሰላም ሰው ሊሆን አይችልም ምክንያቱም እሱን የፈጠረውን አምላክ አያቅምና ስለዚህ አምላክን የሚያቅ ፈጣሪን የሚያቅ ሰው ለሌላ ሰው ሁሉ የሰላም ሰው ይሆናል በጎን ነገር ያስባል መልካም የሆነውን ነገር ያስባል ከሌሎች ጋር ለመኖር ህብረት ይፈጥራል ስለዚህ እነዚህ ነገሮች በጣም ወሳኝ ናቸው ማለት ነው አራተኛውና የመጨረሻው ሰው ከቅድም ከዛኛው ከኛ ፒላሮች አምስተኛ ብዬ ያነሳውት ሰው ከተፈጥሮ ጋር መስማማት አለበት እነዚህ አራት ነገሮች የማይለያዩ ናቸው ስለዚህ ሰው የተረበሻ አካባቢ አይፈለግ የተረበሻ አካባቢ ለሰው ስክነትን አይሰጥም ምክንያቱም አሁን አይተ ከሆነ አብይ የተፈጥሮን ለማልማት ደን ለመትከል ዛፎችን ለመትከል አካባቢው ለማልማት በሚደረገው ጥረት አንዳንድ ሰዎች ብድግሉና ያልተገባ ነገር ይናገራሉ ፍጥረት መሬት ገና ስትፈጠር ኤደን ስትፈጠር እንዴት ለምን እንደነበረች በሁሉ ነገር የተካነች ለሰው ልጅ ምቹ ሆና የተፈጠረች ናት በሰው ጥፋትና እርግማን ምክንያት ብዙ ፈጠናዎች ምድር ላይ መጥተዋል ስለዚህ ከዚህ የተነሳ በእነዚህ ጉዳዮች ላይ በተለይ ተፈጥሮን መንከባከብ በጣም ወሳኝ ነገር ነው ስለዚህ ሰዎች ተፈጥሮና ሰው የሚላዩ አይደለም ስለዚህ አካባቢያችንን መጠበቅ አካባቢያችንን ማልማት ግሪን ኤሪያዎችን ለሰው ረፍት ለአእምሮ ረፍት የሚሰጡ ቦታዎች ያስፈልጋል ስለዚህ እነዚህ አራት መሰረታዊ ነገሮች ወሳኝ ናቸው ስለዚህ የኛ ተቋም ደግሞ አምስተኛ አድርጎ አንዱ የሚሰራው በአካባቢ ጥበቃ ላይ ስለሆነ ነው እነዚህ እንግዲህ ጉባኤያችን ትኩረት አድርጎ በማስተባበር የሚሰራቸው ከዚህ ውጭ ግን በጥናት በምርምር ያሉ ችግሮች ለሃይማኖታዊ ሃይማኖት ነክ የግጭት መንስዎች በከተማ እንደ ሀገር ምንድን ናቸው የሚለውን በጥናት እየለየ ምክረ ሀሳቦችን ያቀርባል ማለት ነው በጣም ሰፊ ስራዎች ናቸው እናንተ አካባቢ ያሉት በተለይ ከአምስቱ ለዛሬ የመረጥ ነው ዋና ጉዳይ የሰላም ጉዳይ ነው እንደ ሀገር የሚያለንበት ስለሆነ ሰሞኑንም እናንተ የሰራቸቸው አንዳንድ ስራዎች ስላሉ እና እሱ ላይ ትንሽ እናተኩራለን ግን እንደው ብሎ አንድ ሀሳብ ወደ አይምሮዊ ስለመጣ እሱን ነክተን እንለፈው ብዬ ነው ሃይማኖቶች ብዙ የሚግባሯቸው ጉዳዮች ሊኖሩ እንደሚችሉ አስባለሁ በአስተምሮም በተለይ በማህበራዊ ጉዳዮች አካባቢ ግን አንዳንድ ጊዜ ደግሞ ሃይማኖቶች እርስ በርስ የሚፎካከሩ አይነትም ናቸው ተፈጥሯቸው እና እንደዚህ የሚፎካከሩ ተቋማት በጋራ ተሰባስበው ፈተና አይኖረውም ትንሽ ቻሌንጅ ሊሆን በጣም ጥሩ ጥያቄ ነው ያነሳው እንግዲህ ገና የሃይማኖት ተቋማት ጉባኤ በነገራችን አንድ እስከ ዛሬ ድረስ አላወራውትም ሌሎችም ያወሩ አይመስለኝም የሃይማኖት ተቋማት ኢኒሽቲቭ እንዲመጣ የክቡር ጠቅላይ ሚኒስትር ዶክተር አብይ ሚና ቀላል አልነበረም እንደ ወደኋላ ትንሽ ሊውሰድህና በ1999 አካባቢ ላይ በጅማ እና አጋሮ አካባቢ ልባቡርን ጨምሮ የተወሰኑ አካባቢዎች ላይ በግለሰቦች ግለሰቦች ተነስተው ሃይማኖታዊ መልክ ለማሳዝ በአይምነት ተቋማት መካከል ላይ ግጭት ተፈጥሮ ነበር ይሄ ግጭት እንግዲህ ዞሮ በአጋሮ በጎማ በጅማ እንዲሁም በልባቡር ደንቢ አካባቢ ላይ ነው የተፈጠረው እና ከዚህ ጋር ታይዞ ያው ጉዳትም ደርሰዋል ያ ጉዳይ በ1999 ሲፈጠር እንዲ አይነት ኬዝ ተፈጥሮ የሃይማኖታዊ መልክ እንዲይዝ ለማድረግ በጣም ብዙ ስራ ተሰርቷል ግለሰቦች ተነስተው በእርግጥ የሃይማኖት ተቋማት አቋምም አይደለም ከዛ ጋር ተያይዞ በንብረትም በእምነት ተቋማትም በሰዎችም ላይ ጉዳት ደርሷል በዛ ጊዜ ይሄ ያን ችግር ለመፍታት ክቡር ጠቅላይ ሚኒስትሩ ያኔ ሳይንስ ሴንተር ላይ ነበሩ ና በዚህ ከኢንሳ ወጥተው በሳይንስ ማእከል የሚል ተቋም ይመሩ ነበር በዛ ሰዓት ወደዛ መጥተው ያን እሳቸው በተወለዱበት አካባቢም ተመሳሳይ የሆኑ ችግሮች ስለነበሩ ያን ችግር እንዴት እንደፈቱና በርቅ እንዲያልቅ ያ ችግር በእርቅ አካባቢ በሽምግልና ስርዓት እንዲያልቅ አድርገው ከዛ በኋላ አንድ መልክት አስቀምጡ እኔም አንድ ወንድሞቼ ያሉ የሌላ እምነት ተከታዮች ናቸው ልቀት ጓንቄ ሲስታጋ የታደለ አለ ሼ አብዱልሀሚድ አህመድ የሚባሉ ወንድሞች አሉኝ አብረን ብዙ ሰርተናል ስለእነዚህ እኔ በዛ ሰዓት እዛ አካባቢ ላይ የቃልዮት ቤተክርስቲያን አስተባባሪ ነበርኩ ልቀትጓን ቄስስ ስታጋ ታደለ ደግሞ የኢትዮጵያ ኦርቶዶክስ ዋደ የዛ ወረዳ ስራ አስኪያጅ ነበር ሺ አላዛር መስጊድ የዛ ኢማም ነበር እና ያን ነበር ስለዚህ ችግሩ ሲከሰት ክቡር ጠቅላይ ሚኒስትሩ ምንድነው ያሉት እነዚህ ችግሮች በዘላቅነት ለመፍታት የእምነት ተቋማት በትብብር መስራት መቻል አለባቸው የምል እንድምታ ይዞ መጡ ይህን ሀሳብ ይዞ መጡ ከዛ በኋላ ጠሩንና ይህንን የእምነት ተቋም ወደ ጉባኤነት ወደ ካውንስልነት ከመቀየሩ በፊት በልሶስታችሁም አንድ ላይ ሁኑና ከሌሎች የአገር ሽማግሌዎችን ይዛችሁ የነዚህን ችግሮች በዘላቅነት ሃይማኖቶች በኢትዮጵያ ውስጥ ለዘመናት ተከባብረው ኖረዋል ነገር ግን አሁን እናንተ ደግሞ ይሄ የተፈጠረውን ችግር መፍታት አለባችሁ የሚል ሰፊ ስራ ተሰራ ማለት ያ በ1999 ና 20 አካባቢ ላይ የሃይማኖት ካውንስል ጉባኤ የጎማና አጋሮ የሃይማኖት ተቋማት ጉባኤ በምል ተመሰረተ ማለት ነው ስለዚህ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዚህ ኢኒቲቭ ወደዚህ አሁን ወዳሉበት ስልጣን ሳይመጡ በፊት ይህንን ኢኒሽቲቭ ወስተው ለዚህ አገር የሃይማኖቶች ተከባብሮና በአብሮነት በመከባበር የሚሰሩት ስራ ትልቅ ውጤት አለው ብሎ ስለሚያምኑ ከዛም በኋላ የተሰሩ ስራዎች እሳቸው የሰሯቸውን ስራዎች በሃይማኖት ተቋማት መካከል ያደረጉትን ነገር ስትመለከት የዛ አንድ ውጤት ነው ስለዚህ ይሄ ጉባኤ ቅድም እንዳልከውም ወደ ጠየቀው ጥያቄ ሲመጣ የእውነት ነው ገና ሲንጀምር ትልቅ ፈተናዎች ነበሩት ማለት በአስተምሮ አንገናኝም በፌዝ ስተትመንት በዶክተሪን አንገናኝም ግን የተለያየ ሆነን ግን በአንድ ላይ ሆነን የጋራ ጉዳይ ነው ብለን የምስንሰራ እን እስልምና ከክርስትና ጋር ምን ህብረት አለው ኦርቶዶክስ ከፕሮቴስታንቱ ከወንጌል አማኙ ጋር ምን ህብረት አለው እስልምና ማን ወንጌል ከእስልምና ጋር ምን ህብረት አለው ስለዚህ ይሄ አስፈላጊ ህብረት አይደለም እንደውም ወደፊት ሊጎዳ ይችላል የሚል ስጋት ነው የነበረው በኋላ ግን ያ አብረን በምንሰራቸው እንግዲህ ያው ፕላትፎርም ታዘጋጃለ እምነት የግል ነው ይታወቃል የኔ እምነት ለራሴ ነው የኦርቶዶክሱ አማኝ የራሱን እምነት ክስርሳ እስልምናውም ግን በጋራ ደግሞ የጋራ ሁላችንንም ይዛ ያለች ታላቅ ሀገር ኢትዮጵያ አለች የሁላችንም ቤት የሆነች በዚህ ቤት ውስጥ ሁሉም አለ ልጆቹ አሉ ክርስትናው አለ እስልምናው አለ ክርስትናው ላይ ስንመጣ ደግሞ ወንጌላን አማኞች አሉ ካቶሊኩ አለ ሰባተኛ ቃል አድቬንትስት አለ ሌሎችም ከዚህ ውጭ የሚኖሩ ይኖራሉ ስለዚህ ይቺ የጋራ ቤታችን በሆነችው ኢትዮጵያ ውስጥ ስንኖር የጋራ የሚያደርገው የጋራ ሼር የምናደርገው የጋራ ትርክት አለን የጋራ ትርክቶቻችንን በተገቢ ሁኔታ መስራት መቻል አለብን ስለዚህ ይህንን ለመስራት በምንጀምርበት ሰዓት ፈተና የለም ማለት አይደለም በጣም ብዙ ፈተናዎች ነበሩ ስቲል ነው አስፈላጊ አይደለም የሚሉ ሰዎች አሉ

ምክንያቱም በአንድ ቤት ውስጥ በአንድ ደሴት ውስጥ በአንድ አገር ውስጥ እያለን ሼር የምናደርጋቸው የሰነ ምግባር የሞራል የማህበራዊ ሀላፊነት የምንወጣቸው ነገሮች ስላሉ በጋራ መስራታችን በጣም ጠቃሚ ቢሆንም ፈተናዎች የነበሩበት ስለሆነ ግን ያንን ፈተና አልፈን ዛሬ በአገር አቀፍ ደረጃ የሃይማኖት ተቋማት ጉባኤ ተመስርቶ ለዚህ በክተል ማለት ነው ስለዚህ በዚው አጋጣሚ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለሃይማኖት ተቋማት መከባበርና በአብሮነት ለመስራት ትልቅ ሚና እንደነበራቸው በዚህ አጋጣሚ እንደው ለማመስገን ጭምር ነው ብዙ ጊዜ መድረክ ላይ እንዲህ አይነት እሾዎችን አናነሳም ግን ሪያሊቲው ይሄ ነበረ ምክንያቱም የታያቸው ነገር ነበር ማለት ነው ምክንያቱም ሃይማኖቶች የጋራ በሚያደረጋቸው ነገሮች ላይ ተከባብረው መስራታቸው ለአገር ግንባታ ለትውልድ የሞራል ስብዕና ግንባታ ትልቅ ሚና እንዳለው ማሳያ እንደሆነ ነው ግን ፈተናው ነበረ ፈተናውን አልፈናል ሰሞኑን በተለይ ከኢትዮጵያ ወንጌላና ቤተክርስቲያናት ህብረት ጋር በጋራ የሰራችሁት ስራ ነበረ የፓናል ውይይት የሃይማኖት ተቋማት ምክክርና ውይይት ለሰላምና አብሮነት ያለው ፋይዳ በሚል በምክክር ዙሪያ ላይ ፓናል ውይይት ተዘጋጅቶ ነበረ የእናንተ አባ የሃይማኖት ተቋማት ጉባኤ ከወንጌላ ያነበት ክርስቲያናት ህብረት ጋር በመተባበር እና ግብረ መልሱ ምን ይመስል ነበር የመሪዎች ምላሽ ምን አሉ እንዴት ነበር እንግዲህ ይሄን የእኛ ጉባኤ የአዲስ አበባ የሃይማኖት ተቋማት ጉባኤ ከተለያዩ አባል ሃይማኖት ተቋማት ጉባኤዎች ጋር በመተባበር የተለያዩ መድረኮችን ያዘጋጃል በተለያየ ረዕሰ ጉዳዮች ማለት ነው አንዱ ትላንት ያደረግነው የዚህ ውይይት ዳይሎግ በምል በዚህ ርዕሰ ጉዳይ ላይ እስቲ መነጋገር ብንችል የምል ከተለያዩ የእምነት ተቋማት በተለይ ከኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አንድ ልቃውንት ወይም ምሁር እንዲሁም ደግሞ ከእስልምናም ደግሞ አንድ ምሁር እንዲሁ ሰነድ እንዲያቀርቡ በእነዚህ ጉዳዮች ላይ ያለው ምልከታ እይታ ምንድን ነው ለምንድን ነው መነጋገር የማንችለው ችግሮቻችንን ወደ ጠርጴዛ ዙሪያ ለምን አናመጣም በእነዚህ ዙሪያዎች ላይ እንግዲህ አሁን ለምን በዚህ ጉዳይ ላይ በስፋት አንሰራም የምል ኢኒሽቲቭ መጥቶ ነበር ከኢትዮጵያ ወንጌላያን ያ ቤተክርስቲያናት ህብረት ላይ በዚህ ጉዳይ ከመሪዎቹ ጋር ከመከርም በኋላ በጋራ የአዲስ አበባ የሃይማኖት ተቋማት ጉባኤ የኢትዮጵያ ወንጌላያና ቤተክርስቲያናት ህብረት በጋራ ይህንን መድረክ ብናዘጋጅና ወደፊት ብናሰፋው ይህንን ትንሽ ጅማሮ ሰፋ እያደረግን እንግዲህ እንደሚታወቀው የአገራዊ ምክክሩም እየተከደ ያለበት ሁኔታ ነው ያለው እንዚህ ለዛ የሀገራዊ ምክክርም ትልቅ ግብአት ነው የሚሆነው እና እንግዲህ አሁን አለም የደረሰበት ትልቅ ነገር እንግዲህ ዋናው ትልቁ ነገር መነጋገር ነው ማንኛውም ጉዳዮች አሉ በእጃችን ኦባማ መሰለኝ አንድ ጊዜ ሁሉም አማራጮች በጠረጴዛ ላይ አሉ ስለዚህ የትኛውን አማራጭ ነው ግን የምንጠቀመው ነው ዋናው ቁም ነገሩ የትኛውን ነው ነው መሳሪያ እናንሳ ወይንስ ስንነጋገር እንግዲህ አሁን ይሄ ነው ዋናው ትልቁ ነገር ስለዚህ መነጋገር የተሻለ አማራጭ ነው በሰለጠነው አለም ውስጥ ማናቸውንም እንግዲህ የሰው ልጅ ስፈጠር በሁሉ ነገር አንድ ሆነን አልተፈጠርንም በእውቀት እንለያያለን በአስተሳሰብ በአመለካከት በፐርሰፕሽንም የግንዛቤ መጠናችንም የተለያየ ነው ስለዚህ እነዚህን ነገሮች ማናቸውም ነገሮች ጠበንጃ የምናነሳበት ነፍጥ የምናነሳበት ወደ ጥላቻ ወደ ግጭት የምናመራበት ሊሆን አይገባም ስለዚህ መነጋገር መቻል አለብን ስለዚህ ይሄ ደግሞ የተሻለ አማራጭ ነው አሁን በአሁኑ አለም የተሻለ አማራጭ ማለት ማናቸውንም ጉዳዮች ወደ ጠረጴዛ ዙሪያ አምጥቶ መነጋገር በጣም አሪፍ ነው የተሻለ መንገድ ነው አንዳችን ሌላችንን በደንብ እንድናውቅ የሚያመንን የምሰማንን ነገር አቅርበን ሌላውን በደንብ በሌላው ጫማ ላይ ሆኖ እንዲያይ እድል የሚሰጥ ነው እይታችንንም እንድናሰፋ የሚጠቅም ነው በምል በዚህ ጉዳይ ላይ ሰነዶች ቀርበው ነበሩ በእነዚህ ሰነዶች ላይ የተለያዩ የእምነት ተቋማት ከተለያዩ የእምነት ተቋማት ከአጋር ድርጅቶችም ሰዎች ነበሩና ጥሩ ውይይት ነው ሰነዶችም በጥሩ ሁኔታ ነበር የቀረቡት በዋናነት እንታወቅ ስቴ ሁለተኛ ደግሞ የእምነት ተቋማት ለምንድን ነው ምን በሌላው ዓለም በሰለጠነው ዓለም እኮ የእምነት ጉዳዮች እንኳን ኦፊሻል በሆነ መንገድ ፓብሊክ ላይ ይነጋገራሉ ልቃውንቶች ምሁራን ይነጋገሩበታል እኛ ጋር ግን ትንሿ ነገር ብትነሳ ለግጭት መንስኤ ለምንድ ነው የምትሆነው የእምነት ተቋማት ለምን አንነጋገርም አንድ ርዕሰ ጉዳይ እናምጣ እንነጋገር የምንግባባ ከሆነ ተግባባን የማንግባባ ከሆነ ደግሞ የሌላኛውን ሀሳብ አክብረን እንኖራለን ተከባብረን ማለት ነው ስለዚህ በዚህ አይነት ሁኔታ የነበረው መድረክ በጣም የተሻለ ጥሩ ግብአት ያገኝንበት መድረክ ነው የኢትዮጵያ ወንጌላና ቤተክርስቲያናትም በዚህ በኩል ሰፊ ስራዎችን ስስራ ቆይተዋል እንደ ወንጌላና ማኞች ሌሎችም የእምነት ተቋማት በዚህ ጉዳይ ላይ ሰፊ ስራዎችም ያው ፕሪንስ ቴክስቶቻችንም ይህንን ነው ፕሮሞት የሚያደርጉት ቅዱሳት መጽሀፍት በሰዎች መካከል ስላለው ሪሌሽንሽፕ ስለ ህብረት ሲያወራ ከሌሎች ጋር ያለን ህብረት ጤናማ እንዲሆን ነው የሚያስተምረንና ጥሩ ግብአት ያገኘንበት ነው አይንክ የተሰጠውም ግብር መልስ በጣም ጥሩ ነው ወደፊት ትንሽ ሰፋ አድርገን በዚህ ጉዳይ ላይ መስራት አለብን የምል አቋምም የታዘበት መድረክ ነው ብሎ መውሰድ ይቻላል በውይይት ዙሪያ የሃይማኖት መሪዎቹ ለውይይት ምን ያህል ሬዲ ዝግጁ ናቸው ፍላጎታቸውስ ምን ያህል ነው ምክንያቱም ለምሳሌ በአዲስ አካባቢ በከተማ አስተዳደር ደረጃ ከአብዛኞቹ የሃይማኖት አባቶች ጋር የመገናኘት ልምድ ይኖራል ብያስባለው እና በዛ ዙሪያ ላይ እይታው ስ በኢትዮጵያ ታሪክ ውስጥ ሃይማኖት ተቋማት አይንክ ያው የልዩነቶች አንዳንድ ግጭቶች አለአግባብ የተፈጠሩ ችግሮች የሉም ማለት አይደለም በታሪካችን ውስጥ ነገር ግን ጥሩ ደግሞ ልናወራ የምንችላቸው ታሪኮች ደግሞ አሉ መከባበሩ አለ አብሮነቱ አለ ይሄ ዘመናት የዘለቀ ነው በአሁኑ ሰዓት እኔን ከዚህ ከጉባኤ ጋር አያዤ ሲመለከት አንዳችን ሌላችንን ለመታወቅ እድል ፈጥሮናል ማለት ነው እኔ ለመነጋገር ብጡ ዝግጅት አለ ብዬ ነው ማስበው ያው ኢንተረስቶች አሉ ቅድም እንደምላቸው ገና ስንጀምር የነበረው አይነት ቻሌንጅ ዛሬም አለ ያው ፍላጎቶች የሰው ባህሪ የሰው አመለካከት የሰው አንድርስታንድግ መጠናችን የተለያየ ስለሆነ ምን አቀራረበን ብለው የተለያየ የመጽሐፍ ቅዱሳዊ ትርጉም ወይም የቴክስቶችን ትርጉም ተጠቅመውም የምናገሩ በእኛም በሌላውም ይኖራሉ ማለት ነው አስፈላጊ አይደለም ብለው የሚያምኗሉ ግን ሬድነሱ እንዳለ ዝግጅቱ እንዳለ አመላካሽ ነው ለምሳሌ በቅርብ ጊዜ የአዲስ አበባ የሃይማኖት ተቋማት ጉባኤ አንዱ ከምጠቀማቸው ስትራቴጂ አንዱ ሌሎች ተቋማትን ሄዶ ጉብኝት ማድረግ ነው በጉባኤችን አስተባባሪነት እስቲ ኦርቶዶክስ ቤተክርስቲያን ምን አላት ምን ሀብት አላት ምን ቅርስ አላት ምንድን ነው እየሰራች ያለችው በልማት በአስተዳደር እንዲሁም በመንፈሳዊም ይሁን በኢትዮጵያ ታሪክ ሀገር መንግስት ግንባታ ስምን ሚና አላት እስቲ እንመልከታት ብለን አንድ መድረክ አዘጋጀን ማለት ነው ስለዚህ ከዚህ የተነስተን ወደ አዲስ አበባ ሀገር ስብከት ሄድን አዲስ አበባ ሀገር ሊቀጳጳሱ ተቀበሉን መምሪያዎቹ በሙሉ ጠበቁን ተመልከት እንግዲህ ስልምናው ወንጌላማኙ ካቶሊኩ ሰባተኛ ቀን አድቬንቲስቱ በጋራ ነው ነው ከዛ በኋላ እዛ አጠቃላይ ሀገር ሸብከቱ እየሰራቸው ያለውን የአስተዳደራዊ ስራዎችን የልማት ስራዎችን በትውልድ ላይ እየሰሩ ያሉትን ታሪካቸውን በአዲስ አበባ ላይም እንደ ሀገርም እየሰሩ ያሉት ፕሬዘንቴሽን ቀረበ ማለት ነው አሁን ምንድን የሆነው አወቅ ማለት ነው ከዛ በኋላ በዛ አላበቃም እስቲ ደግሞ ቤተ መዘክር እናሳይ ብለውን ይዘውን ጠቅላይ ቤተ ክነት ማለት ሄደን ቤተመዘክሩ ላይ ያሉ ታሪኮች ትላልቅ መዛግብቶች ለአገር የሚበቁ ትውልድን የሚያንጹ ማት ነገሮችን አየን ስለዚህ በዛ ስፍራ ላይ እነማን አሉ እስልምናው አለ ወንጌላውያን አማኞች አሉ ካቶሊኮች አሉ ሰባተኛ ቀን አድቬንቲሶች አሉ ሁላችንም ሄደን አየን ስለዚህ ምንድን ነው የተፈጠረው ምንድን ነው ይሄ የሚያሳየው ስለዚህ ሞር በተቀራረብን ቁጥር ሞር እርስ በርሳችን በተገናኘን ቁጥር እንታወቃለን ሳንታወቅ ስለ ሰላም ማውራት አንችልም ሳንታወቅ በጋራ መስራት መጀመሪያ መታወቅ ነው የሚቀድመው ስለዚህ ኦርቶዶክስ ቤተክርስቲያን ምን ትመስላለች የሚለውን አይተን አመስግነን ስለሰሯቸው ስራዎች ደግሞ እዛው የእኛን ሀሳብ ገልጸን ተመለስን ማለት ነው አሁን በሚቀጥለው እስልምና እንሄዳለን ስለዚህ ሁላችንም ደግሞ እስልምና ምንድን ነው በሀገር ግንባታ ላይ ያደረገችው አስተዋጽኦ በሚቀጥለው ወንጌላ ማኙ ጋር እንሄዳለን በሀገር ግንባታ ላይ የወንጌላ ማኙ ምንድን ነው ያደረገው ምንድን የሰራው የሚለውን ደግሞ እንመለከታለን ከዛ ወደ ካቶሊክ ወደ ሰባተኛ ቀዳን ቤት እያል እንሄዳለን ያ ምንድን ነው በሃይማኖቶች መካከል ለመነጋገርና ለመታወቅ ምቹ መደላደል እንዳለ አንዱ ማሳያ ነው ስለዚህ ሞር በሰራን ቁጥር ሞር እየተቀራረብን እንሄዳለን ሞር በተቀራረብን ቁጥር ደግሞ ሞር አንድ ላይ ሆነን ደግሞ ለሀገር ግንባታ የበኩላችንን አስተዋጽኦ እናደርጋለን የሚል ምልከታ ያለበት ሁኔታ ስለሆነ አይ ጥሩ የሆነ ፕላትፎርም ነው ይሄ ተጠናክሮ ቢቀጥል የተሻለ ነው ሁላችንም ይህንን የምንከታተል ሁላችንም ከራሳችን ሰርክልና ከራሳችን አጥር ወጥተን ከሌሎች ጋር ያለን ያ ማለት እምነትን መካድ አይደለም ያ ማለት የኔን እምነት ትች ያለው ማለት አይደለም ከሰዎች ጋር ነው በዚህ ምድር ላይ እኛ በአንድ ደሴት ወንጌል አማኙ በአንድ ደሴት ብቻውን አይኖርም ኦርቶዶክሱ በአንድ ደሴት ብቻውን አይኖርም ምስልምና በአንድ ደሴት አይኖርም ሼር የምናገራቸው የጋራ ትርክቶች አሉን የጋራ ነገሮች አሉን ስለዚህ ያንን ወደ አንድነት አምጥተን የጋራ በሚያደርጉን ነገር ላይ በተለይ ለሀገር የሚጠቅም ነገር መስራት መቻል አለብን ጥሩ ፕላትፎርም ነው እየጠቀመን ነው ያለው የምለውን ለማንሳት እኔም ያስተዋልኩት ነገር አለ ለምሳሌ አባቶች እንደ ወዳጅ ሲያወሩ ተመልክቻ አውቃለው ግላዊ ጉዳዮቻቸውን ሲያወሩ አውቃለው አንዳንድ አንባቶችን ደግሞ ጠጋቢ ስጠይቃቸው ከዛም ያለፈ በስልክ እየተደዋወሉ ቤተሰባዊ ትስስራቸው በጣም እኛ ከምንጠብቀው በላይ የሆኑ የእምነት አባቶች እንዳሉ አቃለው ግን ይሄ ከላይ ያለው ትስስርና መቀራረብ ወደ ታች የማይወርደው ለምንድን ነው በማህበረ መመኑ እምነቱን በሚከተለው ዘንድ ወደ ታች የማያወርደው ለምንድን ነው እንግዲህ ይሄ አንዱ ተግዳሮት ነው የጋራ ተግዳሮታችን ነው ሁላችንም የምንለው ይህንን ነው ይህን ወደፊት በጣም ተጠናክሮ መሰራት አለበት ብለን እናስባለን ለዚህ ነው ከራሳችን እስቲ አጥር ወጣ ብለን ካለንበት ድንበር አለፍ ብለን ከሌሎች ጋር ያለውን ፌሎሽፕ እናጠናክር ብዬ ያነሳውትም ለዚህ ነው እንግዲህ ያው እንዲህ አይነት ሪፎርሞች ወይም እንዲህ አይነቱ ሀሳቦች በቀላሉ ያለ ፈተና ወደታቸው የሚወርዱ አይደሉም ዝም ብሎ እንደው በቀላሉ ምክንያቱም ብዙ ዘመናት በዚህ ዙሪያ ላይ በተገቢ ሁኔታ አልተሰራ አልሰራ ነው ሁሉም በየተቋሙ የራሱን መብት እና የራሱን ሁኔታ አስጠብቆ ግን ከሌላ ጋር በሚያገናኝ በተወሰኑ ነገሮች ላይ ተባብሮ ሲሰራ ነው የነበረው ይህ ደግሞ ፓራዳይም ሽፍት ነው በነገራችን ቀላል አይደለም ስለዚህ ከመሪዎች ወርዶ ወደ ምእመን ወደ አድባራት ገዳማት ወደ ቸርቾች ወደ መዝጊዶች እየወረደ ሲሄድ ባሉበት ሰፈር ውስጥ አሁን ተጀምሯል በነገራችን እርስ በርስ መታየቅ መደጋገፍ ማህበራዊ ነገር ላይ ሼር ማድረግ በዓላት ላይ እምነትን ሳይለይ ድጋፍ ማድረግ እየተጀመረ ነው ያለው ስለዚህ ፕሮሰስ ስለሆነ እንዲህ አይነት ነገሮች ቻሌንጅ አለባቸው ስለዚህ ይሄ በሚዲያ እየተደገፈ ሰፊ ስራ ካልተሰራ በቀር ላላስፈላጊ ትርጉምም ይጋለጣል ማለት ይህንን በፍጹም አንዳንዶቹ ማለት በፍጹም ሰዎች እንዲቀራረቡ በሚያቀራርባቸው ነገሮች እንኳ እንዲቀራረቡ የማይፈልጉ ግለሰቦች አሉ እንግዲህ ይሄ የተረዱበት መንገድ ነው ያ ደግሞ ቀስ እያለ በማስተማር በማስረዳት የሚሆን ነውና ተግዳሮቶቹ አሉ መሬት አውርደናል ወይ አላወረድ ግን ጥሩ የሆነ ፕሮግረስ ላይ አለን ብለን ነው የምናስበው በቀጣይ ይህን ጉዳይ ደረጃ በደረጃ ሁሉም የእምነት ተቋማት በዚህ ጉዳይ ላይ ቅድም እንዳለው ነው ማለት እይታችንን ትንሽ ማስፋት ይፈልጋል የእይታ መንሸዋረር ካለ በጣም ረግጃ ነገር ነው ስለዚህ እይታችንን ማስፋት አለብን ኢትዮጵያ በምትል በአንድ ደሴት ውስጥ አለን የጋራ ቤታችን ውስጥ የጋራ ቤታችን ደግሞ ብዙ ሰዎችን ተሸክማለች ሁሉንም አይነት ስለዚህ ያ ደግሞ የጋራ የሚያደርግን ሼር የምናደርግበት ቫሊውስ አለ ማለት ነው ስለዚህ ያንን በተገቢ ሁኔታ ለመስራት ዝግጅት ይፈልጋል የአእምሮ ዝግጅት ይፈልጋል ማስተማር ይፈልጋል ቁርጠኝነት ኮሚትመንት ይፈልጋል እነዚህ ጉዳዮች ላይ በተገቢ ሁኔታ ከሰራን የተሻለች አገር የተሻለች ከተማ የተሻለች የህዝቦች ትስስር ይኖራል የምል እምነት ያለን ግን ብዙ ስራ ይጠብቅብናል ወደ ታች ለማውረድ የትላንትና መርሃግብ ላይ እርስ ንግግር ሲያደረጉ ነበር እና በተለይ ያነሱት ሀሳብ ነበር በሃይማኖት ተቋማት የሚደረግ ምክክር ፈጣሪን ከመፍራት በስነ ምግባርና ሞራል ሴት የሚመራና አንጻራዊ ተአማኒነት ያለው በመሆኑ ልዩ ያደርገዋል የሚል አንስተው ውይይት ማድረጉ ተገቢ መሆኑን የገለጹበት ነገር ነበር አንዳንዶች እሱን ዜና እኛም እናጋራ ነበር እና በተለየ ሁኔታ ደግሞ ጥያቄዎች ያቀርቡ ነበር ከዛ መካከል አንዱ የሃይማኖት ተቋማት ራሳቸው የስነ ነገርና የታማኒነት ነገራቸው የላላ ነው እና ይሄ ይሄ ራሱ ቻሌንጅ አይሆንም የሚል ነገር ያነሱ ነበር እና ይህንን እንዴት ያዩታል ጉባኤያችን በቅርቡ የዛሬ አመት አካባቢ 2016 ላይ ለሃይማኖት ተቋማት ተግዳሮቶች ምንድናቸው የሚል የደሳሳ ጥናት አድርጎ ነበር በከተማችን ያው እኔ ከተማው ላይ ያለውን የሃይማኖት ተቋማት ስለማስተባብር ስለ ከተማው ነው ማወራው አዲስ አበባ ከተማ ማለት ነው በዛ ጥናት ላይ የእምነት ተቋማትን ከመቶም 8 በላይ የተለያዩ የእምነት ተቋማት መምህራንን ወጣቶችን ሴቶችን የማናገር እድል ገጥሞናል እና ተቋማችን ወደ 11 የሚሆኑ ጉዳዮች ወደፊት ለሃይማኖት ተቋማት ፈተናዎች ናቸው በምል ተለይተዋል እንደ እሱም በነሳ በጣም ጥሩ ነው ብዬ ነው ማስበዚ አጋጣሚ ስለዚህ ከነዚህ ውስጥ አንደኛው ከ11 ውስጥ አንደኛው በሃይማኖት ተቋማት መካከል ያለው የመልካም አስተዳደር ችግር ወደፊት የእምነት ተቋማት ላይ ፈተና አይሆንም ወይ የሃይማኖት ተቋማትስ ትውልድን ከማነጽ አንጻር እየሰሩ ያሉት ነገር ይህንን መቀየር የማይችል ከሆነ የሃይማኖት ተቋማት ምሳሌዎች መሪዎች በተለይ አስተማሪዎች ሰባኪያን ካይናት ሼዎች እማሞች ቄሶች ፓስተሮች በዚህ ጉዳይ ላይ ምሳሌ መሆን የማይችሉ ከሆነ ለእምነት ተቋማት ትልቅ ፈተና አይሆንም የሚል ፈተና ነው እንግዲህ በጥናቱ የተለየው ፈተና ነው ይሄ ትኩረት ሊደረግ ይገባል ተብሎ በጥናት ከተለዩ ችግሮች አንዱ ነው ለዚህ ነው እኔ ያነሳሁት ያ ማለት ምንም አይነት ስራ የለም ማለት አይደለም እኔ ትላንትም ሳነሳ የሃይማኖት ተቋማት በሰላም ትውልድን በማነጽ እንዲሁም ደግሞ በሃይማኖቶች ተክም መካከል ያለው መከባበር የበለጠ እንዲጎላ ያላቸው ሚና ከፍተኛ ነው ይህንን በተገቢ ሁኔታ መስራት መቻል አለብን ነው መልክቴ በጥናት ደግሞ ለይበጥናቱ የተለየው ደግሞ ቅድም ያልኩት ነው ስለዚህ ይሄ የሁሉም በአንጻራዊነት እንደየተቋሙ ልለያ ይችላል እንጂ ሁሉም ተቋማት አካባቢ ላይ ከውስጥ መልካም አስተዳደር ችግሮች የሚመነጩ ችግሮች አሉ በጊዜ መፍታት ካልቻል በጊዜ ተነጋግረን የእምነት ተቋሞቻችንን ፈትሸን የመልካም አስተዳደር ሞዴል መሆን ካልቻል እንግዲህ መምህሩ ከተመሪው በስብዕና በሞራል በሁሉም ነገር ምሳሌ መሆን መቻል አለበት ስለዚህ ለዚህ ነው መጽሐፉም ከናንተ ብዙዎች አስተማሪዎች አይሆኑ የሚለው ማለት ነው አስተማሪ መሆን መምህር መሆን ከፈለግን ቄስ መሆን ከፈለግን ሼህ መሆን ከፈለግን በስብና በአኗኗር በምሳሌነት በፍቅር ከሌሎች የተሻልን ከምንመራቸው ሰዎች ከፍ ብለን የሞራል ልዕልና ሊኖረን ይገባል ስለዚህ ይሄ የሁላችንም ተግዳሮ ስለሆነ ጉባኤያችንም በጥናት ለየ ጉዳይ ስለሆነ በቀጣ ይሄ ጉዳይ ለእምነት ተቋማት መሪዎች ጥናቱ በሁለት መንገድ አቅርበናል አንደኛ ለጉባኤ የበላይ አባቶች ይሄ ችግር አለ ይህን ችግር በጊዜ የእምነት ተቋማት ትኩረት አድርገው መስራት የእኛ ቅድም እንዳልኩት ምክር ሀሳብ ነው የሚያቀርበው የእኛ ጉባኤ የኛ ጉባኤ ሁል ጊዜ ለሃይማኖት ተቋማት ተግዳሮት ይሆናሉ የሚሉ ጉዳዮችን ጥናት ነው አጥንቶ የሚያቀርበው ስለዚህ እያንዳንዱ ተቋማት ያንን ወስተው ጉባኤዎቻቸውን ማለት ተቋሞቻቸውን ማየት መቻል አለባቸው የሚል አላርም ነው ያሳየ ነው ማለት ነው ነው አንዱ ነው ያነሳት ሌሎችም ችግሮች ለምሳሌ ፖለቲካና ሃይማኖት ቀይጥነት እየጎላ መጥተዋል ይሄ ደግሞ ድንበር ካልተበጀለት የራሳችንን ሚና ይዘን በየድንበሮቻችን መስራት ካልቻል ትልቅ ፈተና ሊሆን የሚችለው የሚል አንዱ በጥናት በዳሳሳው ጥናት የተለየ ነው ሌሎችም ጉዳዮች አሉና የስብዕና ጉዳይ የሞራል የግብረገብ ጉዳይ ትልቅ ትኩረት የሚሻ ነው ትውልድ እያጣን ነው የሚሉ ወደ 11 የሚሆኑ ነጥቦች ተነስቷል እሱን ምናልባት ሌላ ጊዜ ደግሞ ጊዜ ካገኘን በስፋት በዚህ ጉዳይ ላይ የእምነት ተቋማት ምን እናድርግ የሚል ውይይት ልናደርግ እንችላለን ግን ዋናው ትልቁ ነገር እነዚህ ጉዳዮች ትልቅ ተግዳሮቶች ናቸው ይህንንም ማስተያየት የሚሰጡ ሰዎች ከፖዚቲቭ ከሆነ በጣም ጥሩ ነው ፖዚቲቭ ማለት ለእምነት ተቋማት ካላቸው ቀና አመለካከት ከሆነ ጥሩ ነው እንደው ለማጥላላት ከሆነ ደግሞ እሱ አያዋጣም በጋራ ብዝንሰራ ምክንያቱም የእኛው ችግር ነው የእምነት ተቋሞቻችን ችግር የሁላችንም ችግር ነው ብሎ መቀበልን ይፈልጋል ወደ አንድ አካል ችግሩን መወርወሩ ብዙ ተገቢ ነው ብያላም ስራ ብዙ እንደሚበዛው አቃለው እና ብዙ ጊዜ የሎትን ብዬ ተስፋ ነበረ ከዚህ ቀደም ብዙ ደጋግሜ ስለደወልኩኝ አሁን ግን እርስ ራሶ በበጊቦ ፍቃድ ቀጣይ ሊኖር እንደሚችል ተስፋ ስለሰጡኝ ለተመልካቾች በዚህ ፊት በቀጣይ የምንወያይበት ርስ ሀሳብ ይሆናል ግን ትላንትና ከተነሱ ጉዳዮች አንዱ የሃይማኖት ሚዲያ ነው በውይይት ውስጥ በነበረው ጉዳይ ከተነሱ ከተዳሰሱ ጉዳዮች አንዱ እና የሃይማኖት ሚዲያ አሁን አሁን ብዙ መልክ እንዳለው እያየን ያለንበት ሁኔታ አለና እኛም እዛ ውስጥ ነው ያለ የሃይማኖት ሚዲያዎችን እንዴት ያዩቸዋል ወቅታዊ ሁኔታቸውን ሁሉ ጊዜ እንዲህ አይነት ነፃነቶች በተገቢ ሁኔታ ካልተምሩ ካልተገሩ በስርዓትና በህግ ስርዓት ማሳዝ ካልተቻለ በጣም አስቸጋሪ ነው የሚሆነው የእምነት ተቋማት ሚዲያዎች ከዛሬ 30 40 50 ዓመት የዛሬ 20 ዓመት 30 ዓመት አሁን አንድ የእምነት ተቋማት ማየት ያለባቸው እሱ ነው ብዬ ወደፊትም ማየት ጥሩ ነው አይታሰብም ዛሬ የኦርቶዶክሱ ጋር ብዙ ሚዲያዎች ሚዲያዎች አለዋቸው ሶሻል ሚዲያዎች አለ እስልምናው ጋር እንዲሁ በተመሳሳይ ወንጌላ ማኙን ጋር እንዲሁ በተመሳሳይ ብዙ ሚዲያዎች አሉን ይህንን አንድ እንደ ትልቅ ፕሮግረስ እና እንደ ትልቅ ስኬት ማየት ጥሩ ነው አንዱ እሱ ነው እሱን በደንብ ወደፊት ምናልባት እንግዲህ ድሉ ካለ ብዙ መነጋገር የሚያስፈልግ ጉዳይ ነው ሚዲያ ያ ኮንስትራክቲቭ የሆነ እንደ ኮንስትራክትም ሊያደርግ የሚችል ጉዳይ ስለሆነ ገንቢም አፍራሽም ነው ስለዚህ የሚዲያ ጉዳይ አሁን የዓለም ሆት ይሽዋል በጣም በጣም የዓለም ትልቁ ጉዳይ ነው አሁን በተሳሳተ መረጃ ብዙ ሚሊየን ሰው ልታጣ ትችላለ ብዙ ነገር ማደናቀፍ የሚቻልበት ነው ሚዲያ ምክንያቱም ፓብሊክ ላይ ነው የምታየውና እና በአንድ ጊዜ ብዙ ፎሎወሮች የሚኖሩት ነው ስለዚህ የእምነት ተቋማት ሚዲያዎች ወደዚህ ምዕራፍ መድረሳቸውን እንደ አንድ ጥሩ አጋጣሚ ና እድል መውሰድ አለባቸው የምል እምነት ነው ያለኝ የመጀመሪያው ሁለተኛው የሚመጣ የእምነት ተቋማት ሚዲያዎች ሲቋቋሙ አላማቸው ምንድን ነው ነው ትቋቋሙት እኔ እንደሚመስለኝ ከዚህ በፊትም በነበረን መድረክ የእምነት ተቋማት ሚዲያዎች ወደ ሀያ ምናምን ሰብስበናል ከሁሉም እምነቶች በዛም መድረክ ላይ ያነሳውት በዋናነት ምንድን ነው የእምነት ተቋማት ሚዲያዎች በዋናነት ሲቋቋሙ የዛን የእምነት ተቋምን መንፈሳዊ ማህበራዊ ሁለንተናዊ አገልግሎትን ለተደራሽ ለምእመኑ አልፎም ለሌሎችም ለሚያዩት ተደራሽ ማድረግ ነው ያን መፈጸም ነው በዋና እኔ እንደሚገባኝ ስለዚህ ከተቋቋምንበት አላማ ስንውጣ ነው ትልቁ ችግር ማለት ነው የሃይማኖት ተቋማት ሚዲያዎች የተቋቋሙት ተቋሙ የሚያሰራቸውን የተቋቋሙበትን አላማ የተቋቋሙበት ዓላማ ደግሞ ማንኛውም ተቋም ሎጂክ መንፈሳዊ ነው መንፈሳዊ ስራዎቻቸውን ይሰራሉ ማህበራዊ ልማት አላቸው የሚሰሩት ስራ አለ ከዛ ትውልድ መገንባት ላይ ይሰራሉ ሀገር ግንባታም ላይ አስተዋጽኦ ያደርጋሉ ከዚህ ሰርክል ይወጣል የምል እምነት አለ የለኝም ስለዚህ ከዚህ ሰርክል መውጣት ሲጀምሩ ነው ሚዲያዎች ፈተና ውስጥ የሚገቡት ስለዚህ የተቋቋሙበትን ዓላማ በተገቢ ሁኔታ መረዳት አለባቸው ለዚህ ምንድን ነው የሚያስፈልገው ታዲያ ብሮድካስት ህግ አለው ማንኛውም ሚዲያ ተመዝግቦ አገልግሎት መስጠት ከጀመረ የአገሪቱን ህግ የብሮድካስት ህግን ስነ ምግባር መጠበቅ ግዴታ ነው በዚህ አንጻር አንዳንድ ሚዲያዎች ላይ ማስጠንቀቂያም እንደተሰጠ እናቃለን መታረም እንዳለባቸው ማለት ነው እድሉን የተቋቋሙበት ዓላማ ውጭ የሚሰሩት ሚዲያዎች ካሉ መጠንቀቅ አለባቸው ወደ ተቋቋሙበት አላማ መመለስ አለባቸው በዋናነት ግን የመንፈሳዊ ሚዲያዎች ትውልድን በማነጽ እና የተቋሙን ዓላማ በማስፈጸም ላይ ትኩረት ስለሚያደርጉ እሱ ላይ ትኩረት ቢያደርጉ የሚል እምነት ነው ያለኝ ከዛ ባሻገር ግን ከቅርብ ጊዜ ወዲህ እየታዩ ሁለት በጣም አደገኛ የሆኑ ሁኔታዎች እየታዩ ነው አንደኛ ከተቋቋሙበት ዓላማ ውጭ ሆነው ፖለቲካን ማደባለቅ የቅድም ያልኩት ፖለቲካ ቅይጥነት በጣም አደገ ሃይማኖትና ፖለቲካ ቅይጥነት ወሰኑን ካልጠበቀ አይገናኙም ማለት አይደለም የጋራ የሚያደርጋቸው ነገር የለም እያልኩ አይደለም የጋራ የሚያደርግ ምክንያቱም መንግስትም ሃይማኖትም ያንኑ ህዝብ ነው የሚመሩት በቀጥታም በዘዋዋሪ ያለን ኢትዮጵያ ውስጥ ያለው ህዝብ የአንድ ቤት እምነት ተከታይ ነው ሊሆን ወይ አንዱ ወይ ሌላኛው ማለት ነው ስለዚህ ይህን በምናደርግበት ሰዓት ሚዲያዎች ከተቋቋሙበት አላማ ወጣ ብለው ፖለቲካ የፖለቲካ አጀንዳን ማራመስ ሲጀምሩ አንደኛ ለተቋሙ አደጋ ነው ሁለተኛ ከተቋቋሙበት ዓላማ ውጭ ይሆነዋል ማለት ነው አንዱ ይሄ ነው ትልቁ ፈተና ፖለቲካን ማደባለቅ የፖለቲካ ቅይጥነት ከዚህ ጋር አያይዞ የሚፈጥሩ ችግር አለ እነዚህ በተደጋጋሚ እየታዩ ናቸው ወደፊት ይሄ ካልተስተካከል አደጋ ነው የሚሆነው ሁለተኛው በቤተ እምነቶች መካከል ያለውን ከአንድ ሃይማኖት ተቋማት በሌላኛው ሃይማኖት ተቋማት ያለውን ሃይማኖታዊ ትውፊቶቻቸውን እና የራሳቸው የሆነ የሚያምኑት ነገር ላይ ትኩረት አድርጎ መስራት ደግሞ ሌላ አደጋ ነው ምክንያቱም አሁን ከራሳችን ሰርክል ወጣን ማለት ነው የራስን እምነት የራስን ዶግማ የራስን ቀኖና የራስን ፌዝ ስቴትመንት ለሌሎች ማስታወቅ ምንም ችግር የለበትም ነገር ግን ስለማያውቁት ነገር የሌላን እምነት ሃይማኖታዊ ስርዓት የሌላውን ሃይማኖታዊ ቀኖናውን መሳደብ እንደገና ደግሞ አላስፈላጊ ትርጉም መስጠት እነዚህ እነዚህ ነገሮች ለሪሌሽንሽፕ ለግንኙነት በጣም አደገኞች ናቸው ይህን በደንብ ማሰብ ያስፈልጋል ስለ እምነታችን በተገቢ ሁኔታ ማስተማር መቻል አለብን መች ስለ እምነታችን በተገቢ ሁኔታ አስተማር እሱ ላይ ነው ትኩረት ማድረግ ያለብን በጣም ማስተማር የምንችላቸው ውነትሁን የምናምነውን እውነት ለሌሎች ሼር የምናደርግባቸው ፕላትፎርም እኮ ነው የተፈጠረው ስለዚህ ይህንን ማድረግ ስንችል አልፈን ከራሳችን አልፈን የሌላውን ማጥላላት መሳደብ ማንቋሸሽ እነዚህ ነገሮች በጣም አደገኞች ናቸው በጥናትም አንዱ የተለየ ይሄ ነው እነዚህ ነገሮች ስርአት ልኖራቸው ይገባል የራስን እምነት ማስተማር አንድ ነገር ሆኖ ሌላውን እምነት ማንቋሸሽ ግን አደገኛ ነገር ነው የሚል ነው ስለዚህ ሚዲያዎች እነዚህ ነገሮች በጣም መጠንቀቅ መቻል አለባቸው የሚል ነው ከዚህ አንጻር እንግዲህ የእኛ ተቋም በቅርብ ጊዜ ከሀያ በላይ የሚዲያ ተቋማትን ጠርተን በዚህ ጉዳይ ላይ ግንዛቤ ከብሮድካስትም ባለሥልጣን ባለሙያዎችን ጠርተን አብረን ስልጠና ሰጥተናል በቀጣይ የሚዲያ ኃላፊዎችን ደግሞ ቢሮ እንጠራለን በዚህ ጉዳይ ላይ አብረን መክራለን በቀጣይ ደግሞ ፌሎሽፕ የዚህ የእምነት ተቋማት ቅድም በሃይማኖት ተቋማት የጋራ ጉባኤ መስርተው የጋራ በሚያረጋቸው ጉዳዮች ላይ እንደሚሰሩ ሁሉ የእምነት የሃይማኖት ተቋማት ሚዲያዎችም የጋራ የሚያረጋቸው ነገር ላይ ሀገር ግንባታ ላይ በሰላም ላይ በሞራልና ግብረገብ ላይ ማህበራዊ ችግሮችን ከመፍታት አንጻር ላይ የራሳቸውን አስተዋጽኦና ሻራ ቢያደርጉ እቺ ሀገር የሁላችንም ስለሆነች የተሻለች ሀገር በመፍጠር ዙሪያ የእኛም የሃይማኖት ተቋማት ሚዲያ ትልቅ ግብአት ሊሆን ይችላል የሚል እምነት ነው ያለ ሚዲያ ላይ ደግመን አንስተ ነው ብንመለስ ደስ ይለኛል ወደ ሌላው ጉዳይ ከመሄድ በፊት በተለይ በእምነት ተቋማት ሚዲያዎች አካባቢ እኛም እዛ ውስጥ ነው ያለ ነው ቅድም ተናገር ያለው በርካታ ጉዳዮች ይነሳሉ ከዛ መካከል አንዱ አሉታዊ ጎኑ ነው ግለሰቦች በጣም ይብጠለጠላሉ በተለይ አንዳንዶቹ በተቋም ደረጃ የተደራጁ ሳይሆኑ ዝም ብሎ በቲክቶክ በተለያዩ ጉዳዮች ውስጥ ወደ ሚዲያው በመቀላቀል የሚደረጉ ነገሮች አሉ ተቋማት ላይ ጥቃት አላስፈላጊ ቅድም እርሶም ያነሷቸው ጉዳዮች አሉ የሞብ ፍርድ የሚመስሉ ለምሳሌ ገሌን አገኙና እንዲያርጉት አካባቢያችሁ ላይ ካለ እንዲፍጠሩ አይነት ነገሮች ይነሳሉ በሌላም በልኩ ብዙ የሚነሱ ነገሮች አሉና አንዳንዶች ማህበራዊ ሚዲያ ላይም ሲጽፉ ይሄ ነገር መች ነው ወደ አንድ ነገር የሚደርሰው የሚል ነገር ብዙ ይጻፋል ወቀሳ ብዙ አልደረሰባችሁም ዝምታ አረጋችሁ ምን ነው ዝማላችሁ አይነት ወቀሳዎች ብዙ አልደረሱም ወደ እናንተ አካባቢ የየዕለት ወቀሳችን ነው ያው በተለያየ አይነት ምክንያ መንገድ በውስጥም ኦፊሻልም በአካልም መጥተው ረባካችሁ እነዚህ ነገሮች ስርዓት ካልያዙ ትልቅ አደጋ ነው ትውልድንም እያበላሸ ነው ያለው የምሉ ወቀሳዎች በየጊዜው ይመጣሉ ቅድም እንዳልኩትም ለዚህ ነው የሚዲያን ህብረት ሚዲያዎችን ወደ አንድ የጋራ ወደ የሚያደርግ ቋት ህብረት ካውንስል ማምጣት አስፈላጊ ነው ተብሎ የሚታሰበውም ለዛ ነው ህጉ አለ ምናልባት አሁን ይህንን በ እርምጃ የቡሰዱ ብሮድካስት እርምጃ መውሰድ አለበት ብሎ ማሄድ ቀላል ነው ግን ከዛ ያለፈ ነው ስለዚህ አሁን ቅድም እንዳልከውም በጣም ትልቅ አደገኛ የሆኑ ሁኔታዎች አሉ በእኛ አገር ውስጥ ቅድም እንደምትለውም አንዳንዱ እንግዲህ ብድግ ብለው አክሰሱ ስላለ ፋይናንሱ ስላለ ወይ በቲክቶክ ወይም የተለያዩ ሶሻል ሚዲያዎችን ተጠቅመው ወይም ሚዲያን ተጠቅመው በግለሰቦች ላይ ጥቃት ለማድረስ ከእምነት ተቋማት ደግሞ አንዳንዶቹ በጣም የሚገርመውን አደገኛው ነገር የአንድን እምነት ተቋም እንደሚወክሉን ጭምር ነው የሚያዩት እኔ ከሌ ፓስተር የከሌ ነኝ ነቢይ የከሌ ነኝ ወይም ካህን የከሌ ነኝ ወይም መምህር የከሌ ነኝ ወይም ውስታዝ የከሌ ነኝ እያለ ብድግልና የእምነት ተቋምን አቋም በሚመስል መንገድ የምሰሩ አደገኛ የሆኑ ነገሮች አሉ ይህንን በተደጋጋሚ ለእምነት አባቶች ስናስረዳ ቆይተናል እነዚህ ግለሰቦች ናቸው ነገር ግን ተቋማት ይህንን ጉዳይ በተገቢ ሁኔታ እነሱን ሪፕሬዘንት እናደርጋለን ብለው ሲያውሩ ማስቆም ካልቻሉ አደገኛ ነገር ነው የሚሆነው ለዚህ ነው እንግዲህ በጣም ከስነ ምግባር በነገራችን እሱ በጣም ትልቅ ሽሆኑ ከስነ ምግባር ወጣ ያለ በድፍረት ያውም እንዲህ አይነት ሰዎች በጣም ደፋሮች ናቸው በነገራችን በጣም ደፋሮች ናቸው እንደፈለጉ እንደ ልብ ነው የሚያወሩት ህግ ባለበት ሀገር ውስጥ ስርዓት ባለበት ሀገር ውስጥ ብድግ ብሎ እንደፈለጉ ሰውን ዘርጥጠው ሰድበው ወይም እምነት ተቋምን ሰድበው ወይ ግለሰብን አዋርደው ይናገራሉ እና እነዚህ ነገሮች ይቀጥላሉ ማለት አይደለም እኛም በጥናት የለየ ነው አንዱ ይሄ ነው ስለዚህ የእምነት ተቋማት ወደ ውስጣቸው ይመለሱ ለምሳሌ ወንጌል ማኞ ጋር ስንመጣ ብዙ ቁጥር ያላቸው ሶሻል ሚዲያን የሚጠቀሙ ሚዲያን የሚጠቀሙ አሉ ግለሰቦች እንደ ተቋምም የተመሰረቱ የካውንስሉ ይህንን ጉዳይ በተገቢ ሁኔታ አንድል ማድረግ መቻል አለበት የካውንስሉ ሚና ቃል ዋናው ትኩረት ይሄ ነው ሊሆን የሚገባው የወንጌል አማኙን የወንጌል አማኙን ሃይማኖታዊ አስተምሮ የቀኖናውን ዶግማውን የአስተምሮን የሚያጎድፉ ያን የሚመስል አይነት ነገር ይዘው እኔ ወንጌል አማኝ ነኝ እኔ ፓስተር ነኝ እኔ ሐዋርያ ነኝ እኔ ነብይ ነኝ ብሎ ወቶ የወንጌላ አማኙን አንገት የሚያስተፋ ነገር ስሰራ የወንጌላ አማኙ ካውንስል በእነዚህ ጉዳዮች ላይ ስርዓት የማሳዝ ህግ ማበጀት ከዛ ያለፈ ደግሞ የማይታርም እንግዲህ የእምነት ተቋማት የመጀመሪያ ነገራችን ማስተማር ነው መገሰጽ ነው የተሳሳተውን እንዲመለስ ማድረግ ነው ዋናው ታሪኳችን ከዛ ቀጥሎ ግን የአገሪቱ ይጋለ ማለት ነው ስለዚህ በዚህ ሁኔታዎች ጊዜ ሳንሰጥ መስራት መቻል አለብን የሚል እምነት ነው ያለኝ አዘሴም በሌሎችም ተቋማት ብድግሉና ሌላውን ተቋም ማንቋሸሽ መናገር በግለሰብ ደረጃ በተቋም ደረጃ የተቋም መሪዎችን ጭምር የሚያዋርዱ ነገሮች ይሰራሉና አይንክ ይሄ ቅድም እንዳልኩትም ለበጎ ያገኘነውን የእምነት ተቋሞቻችን አላማና ተሊኮ ለማስፈጸም የተቋቋሙ የተቋማት እንዲሁም ደግሞ ይህን እድል ተጠቅሞ ደግሞ በግል የሚዲያን ነፃነት የመናገር ነፃነትን ላልተገባ ነገር የሚያውሉ ግለሰቦችን ቡድኖችም ስርዓት እንዲይዙ በተለይ ደግሞ ተቋምን ወክለው ምናልባት ያኛው ግለሰብ ሌላው አካል በግም ሊጠየቅ ይችላል ተቋምን ወክለው ተቋምን ብለው ግን ተቋማዊ ሀሳብ የተቋሙን አላማ አስመስለው የሚያቀርቡ ሰዎች ቶሎ ስርዓት መያዝ አለባቸው ቀጥሎ ሌሎችም እንደዛው በተመሳሳይ ማለት ነው ስለዚህ እነዚህ ጉዳዮች ላይ በጣም ልዩ ትኩረት ይሻል ነፃነቱን በአግባቡ ኤክሰርሳይዝ ካላረግን ትላንት እኮ ብዙ ነገር አይተናል እኮ እኔ በደርግ ጊዜ ያዩዋቸው ልጅ ወጣትን በነበርኩ ጊዜ ያዩዋቸው ነገሮች አሉ ብዙ ነጻነት አልነበረም በተለይ ደግሞ ነጻነት በአግባቡ ማኔጅ ማድረግ ካልተቻለ ወደ አቅጣጫ ይወስዳል ነጻነት በጣም ጥንቃቄ የሚፈልግ ነው ያገኘነውን ነው ኦፖርቹኒቲ ለበጎ ነገር ማዋል ያስፈልጋል ለበጎ ነገር የማናውልና ይሄ ተቀባይነትን ብዙ ተከታይ ለማፍራት ፕሮቮክ የሚያደርግ ንግግር ህዝብንና ህዝብን የሚያጋጭ ግለሰቦችን የሚያጋጭ የሰውን ሞራል የሚነካ የግለሰቦችን የአገልጋዮችን ሞራል የሚነኩ ነገሮችን ሶሻል ሚዲያ ላይ እያወጡ መዘርጠጥና መናገር ምናልባት ለተወሰነ ጊዜ ሊያዋጣ ይችል ይሆናል የሆነ ገንዘብ ሊያስገኝ የሆነ ሳንትም ሊያስገኝ ይችላል ነገር ግን ነጌ ተጠያቅነት በሁለት መንገድ ይመጣል አንደኛ ሁላችንም ለእግዚአብሔር ለፈጣሪ ሪስፖንስብል ነን በእግዚአብሔር እንጠየቃለን ሁለተኛው ደግሞ ህግና ስርዓት አለ በህጉና በስርዓቱ ይጠየቃሉ ማለት ነው ስለዚህ እነዚህ ነገሮች ከመምጣታቸው በፊት ሁላችንም ሚዲያን ለምን ፐርፐዝ ነው ለምን አላማ ነው የምንጠቀመው ሚዲያ የሚለው ሳቤ ራሱ ለምን ፐርፐዝ ነው እንዶ ለአመፅን ለመቀስቀስ ነው ጥላቻን ለመዝራት ነው አይደለም የሚዲያ ፐርፐዝ ትውልድን ለመገንባት የተቋቋመበትን አላማ ለህዝብ ተደራሽ ለማድረግ ነው እንግዲህ ከዚህ አንጻር ይህን ብቻ ይሰራል ማለት አይደለም ለክፉም ሰዎች የሚጠቀሙት ስለሆነ ጥንቃቄ ሊና በተለይ ደግሞ የሃይማኖት ተቋማት ሚዲያ የሚል ከስያሜው ጀምረን ስናይ የሃይማኖት ተቋም የሰላም ሚዲያዎች የሰላም ሰባኪያን የግብረገብን ስብዕና ላይ የሚሰሩ በሞራል ልዕልና ላይ የሚሰሩት እንጂ ለግጭት መንስኤ ሊሆኑ አይገባም ይህንንም ስም ይዞ የሚነግዱ ካለ በአግባቡ ስርዓት ሊይዙ ቢያንስ ቢያንስ ፈጣሪን ሊፈሩ ከዛ ያለፈ ደግሞ በኢትዮጵያዊነታቸው የማይደራደሩ ሊሆኑ ይገባል የምል እምነት አለኝ የሃይማኖት መሪዎች ካሉበት እምነት ወጣ ብለው በሌሎችም ላይ ሰላም ግንባታን አስመልክቶ መስራት የሚችሏቸው ስራዎች እንዳሉ ይታዮታል በራሳቸውም ይሁን በሌላውም ጋር ደግሞ እነዚህን ነገሮች ከሰላም ግንባታ አንጻር እንዴት መስራት ይችላሉ ይህንን በበርካታ ቦታ ላይ ሆነው የሚከታተሉ የሃይማኖት መሪዎች ይችላሉ እንግዲህ የሃይማኖት ተቋማት ቅድም እንዳልኩትም ሰላም የመጀመሪያቸው ነው የመጨረሻም ነው በነገራችን ያለ ምንም ማድረግ አይቻለም ሰላም የህይወትን ማጣፈጫ ነው መስራት የሚችሉበት አለ አክሰስ አለ ማለት ነው ባሉበት አካባቢ እያየን ነው ለምሳሌ በአንድ አካባቢ ላይ የሚፈጠሩ ችግሮችን እምነትን መሰረት አድርገው የምነሱ አለመግባባቶችን በመነጋገር እየፈቱ ያሉበት ሁኔታ አለ አሁን ክፍለ ከተሞችም አዲስ አበባ ላይ ብንመለከት የእምነት ተቋማት ከቦታ ጋር ከስርዓት አምልኮ ቦታ ጋር ተያይዞ ሊሆን ይችላል በቅርበት ቀረበ እንደ አይነት ችግሮች ተፈጠሩ ድምፅ እንዲያደረገ በሚሉ ችግሮች በሚፈጠሩበት ሰዓት የእምነት ተቋማት ቁጭ ብለው ተነጋግረው አንተም ይሄን አድርግ አንተም ይሄን አድርግ እያሉ የሚያስማሟቸው የሚያሳርቋቸው ብዙ ነገሮች አሉ ከዛም ያለፈ ስራ መስራት የሚቻልበት ሁኔታ ነው ያለው በአካባቢ የሚፈጠሩ በማህበረሰብ መካከል የሚፈጠሩ ግጭቶችንና አለመግባባቶችን ለመፍታት ብዙ ምቹ ሁኔታዎች አሉ ምክንያቱም ባክግራውንዳችንም ኢትዮጵያውያን ይሄ የዳኝነት ዘመናዊ የዳኝነት ስርዓት ከመፈጠሩ በፊት በሀገር ሽማግሌ መዳኘት በሃይማኖት ተቋማት ግሳጼ እና ምክር የተሰሩ ብዙ ስራዎች አሏት ኢትዮጵያ በዚህ ትልቅ ይሄ ትልቅ ጸጋ ነው በነገራችን አሁን ደግሞ የበለጠ ደግሞ ተቀራርበን በጉባኤ በካውንስሉ በኩል ስንገናኝ በጉባኤ በኩል ስንገናኝ የበለጠ ለመስራት የሚያስችለን ብዙ እድሎች አሉ ያንን አይተናል በጣም ብዙ እንደ ምሳሌ ማንሳት የሚቻልባቸው ብዙ ነገሮች አሉ ማለት ነው እንደው ጊዜ ስለማይበቃ እንጂ የእምነት ተቋማት ተቀራርበው የፈቷቸው አንድ ሁለት ሶስት አራት የምንላቸው የሚቆጠሩ ስራዎችም እየሰሩ ነው ያ ግን በቂ ነው ማለት አይደለም በቀጣይ ይህንን ፕላትፎርም ተጠቅመው በአካባቢው የሚፈጠሩ ሃይማኖትን መሰረ ለምሳሌ ከጎዳና ጋር ተያይዞ የሚፈጠሩ ችግሮች እያየን ነው ምናልባት ሌላ ጊዜ እሱ ሌላ ርዕስ ሊሆን ይችላል ከእምነት ተቋማት ድምፅ ጋር ታይዞ የሚነሱ ችግሮች አሉ እሱም ከዛም ጋር ታይዞ እንደገና ደግሞ አንዱ እምነት የራሱን እምነት ኤክሰርሳይስ ለማድረግ በሚሄድባቸው አካባቢዎች ላይ የመጋጨት ያለመግባባት ችግሮች ይፈጠራሉ እነዚህን ችግሮች ለመፍታት የእምነት ተቋማት ጥሩ መሰረቶች ናቸው ለመምከርም ለመናገርም ይህንን እድል ለመጠቀም ቴክስቶቻቸው ሚንን በደም ስለሚያስ ስለሚገልጽ በዚህ ጉዳይ ላይ ለመስራት ጥሩ እድል ይፈጥራል የሚል እምነት ነው ያለኝ ቅድመ አንድ ነገር አንስተውል ነበር ምናልባት እሱን በተለየ ሁኔታ ብንመለከተው እናንተ በነበራችሁበት ጅማ አካባቢ የነበረ ታሪክ አንስተውል ነበርና ና ግጭቱ ሃይማኖታዊ አይደለም ግን ሃይማኖታዊ መልክ እንዲመስል ተደርጎ እንቅስቃሴ ሲደረግ የተቋቋመው የሃይማኖት መሪዎች እንቅስቃሴ ያንን ግጭት እንዳረገበ ወደ ሰላም ማምጣት እንደቻለ አንስተውልኛል አሁን ከሃይማኖቶች ግጭቶች ወጣ ብለን በሀገር አቀፍ ደረጃ ብዙ የሰላም እጦት በጣም ዋና ጉዳይ ነው ሰላም የሚያስፈልገን ወቅት ነው እና ቅድም ደግሞ ጥናት ያስፈልገዋል ያሉት ጉዳይ አለ ከ9798 በላይ ሃይማኖተኛ ማህበረሰብ ነው ያለው በሀገሪት ውስጥ የሚል ነገር ተነስተዋልና ይህን ያክል የሃይማኖት ሀገር ከሆነ ታዲያ የሃይማኖት መሪዎቹ ሰላምን ማስፈን እንዴት ተሳናቸው የሚል ጥያቄ አያስነሳም ትክክል ነው ያነሳው ጥያቄ እንግዲህ የሰላም ጉዳይ ስናነሳ የሰላም አስፈላጊነት በጣም ወሳኝ ሆኖ ነገር ግን ለምንድን ነው የምናጋጨው? ምንድን ነው የሚያጋጭን ለምንድን ነው እነዚህ የሀሳብ ልዩነቶቻችንን ላይ መነጋገር ያልቻል ነው ብለን ስንመለከት እንግዲህ ወደ ኋላ ትንሽ ሄዶ ማየት ይፈልጋል እኛ ሀገር ውስጥ የዚህ ችግሮችን በመነጋገር የመፍታት ሶሻል ካፒታል አለን ማብራዊ ሀብት የምንለው እነዚህ እሴቶች የተሸረሸሩ ይመስለኛል በብዛት ይሄ የለም ማለት አይደለም ይሄ በመሰራቱ ሰላም የተፈጠሩ ሁኔታዎች እንዳሉ እናቃለን ለምሳሌ የጋሞ አባቶች እንደ ምሳሌ የምናነሳቸው ናቸው የጋሞ አባቶች ያኔ በዚህ አዲስ አበባና ዙሪያው ላይ በተፈጠሩ ችግሮች እዛ ጋሞ ላይ ወጣቶች ተነስተው ህንፃዎች ላይ በሰዎች ላይ ጥቃት ሊያደርሱ በተነሱ ጊዜ የጋሞ አባቶች ይሄ የቆየውን የሽምግልና ስርዓት ተጠቅመው ባህሎቻቸውን ጥሩ ሴት ነው ያና ያን ተጠቅመው ከወጣቶቹ ፊት ድንጋይ ይዘው ጦር ይዘው ገጀራ ይዘው ቆንጮራ ይዘው የመጡ ወጣቶች ፊት ሽማግሌዎቹ ሲቆሙ ወዲያውኑ ወጣቶቹ ድንጋዎቻቸውን የያዙትን በእጅ የያዙትን መሳሪያዎች ሊያጠቁ የያዙትን ነገሮች ሁሉ መሬት ላይ አድርገው አባቶችን ሽማግሌዎችን ሰማቸው ይሄ በጣም ሊሰፋ የሚችል ትልቅ ተሞክሮ ነው በነገራችን የጋሞን አነሳው እንጂ ኦሮሚያ ላይ ብትመጣ አባገዳዎች ጊዜው የሚፈጠሩ ያለመግባባቶችን ይፈታሉ በጌዲዮና በኦሮሚያ መካከል በጉጂ አካባቢ የነበረውም ችግር በዚህ መልክ ነው መጨረሻ ላይ ችግሩ ቢፈጠርም ከችግሩ በኋላ እነዚህ ችግሮች እንዲፈቱ የተደረገው ባህላዊ የሽምግልና ስርዓት እና ሃይማኖት ተቋማት በጋራ ሆነው በሰሯቸው ስራዎች ናቸው ብዙ መናገር ይቻላል በሌሎችም ክልሎች ላይ ብትል የሽማግሌ ይከበራል ለዚህ ነው ወደኋላ ትንሽ ሄደን ያልኩት ሽማግሌ ይከበራል ሽማግሌ የተጣላውን ያስታርቃል ወጣቱ ሽማግሌውን ይሰማል ይሄ የቆየ ባህል ነው የቆየ የሽምግልና ስርዓታችን ለብዙ ዘመን ኢትዮጵያን ይዞ የቆየ ነው እንደውም አንዳንድ አካባቢው ላይ አውጫጭኝ አለ ያጠፋ ሽማግሌዎች ይወጣሉ የሰረቀ ያጠፋ ሰው ካለ ያን ይዳኛሉ ፍትሐዊ የሆነ ዳኝነት ይሰጣል የሚቀጣውም የሚካሰውም እዛው ለዚህ ነው ከመደበኛው ፍትህ ስርዓት በአገር በቀል የሽምግልና ስርዓትና ማህበራዊ ፍርድ ቤቶች የሚፈቱ ችግሮች በዘመናዊው ፍትህ ተቋም ከምናገኘው ይልቅ የተሻለ ሰዎችን ከማቀራረብ ና ይሄ ግጭትና ጥላቻ እንዳይዘልቅ ከማድርግ አንጻር ሰዎችን ከማቀራረብ አንጻር ያለው ፋይዳ ትልቅ የሚሆነ አሁን በቅርብ ጊዜ ሰምች ያለው በኦሮሚያ በተለያዩ ቦታዎች ላይ ይሄ ማህበራዊ ፍርድ ቤት በሀገር ሽማግሌዎች በዛ አካባቢ ማህበረሰብ ተቀምጦ ከመደበኛው ፍርድ ቤት ውጭ በየአካባቢ የሚፈጠሩ ችግሮች በዛ በሽማግሌዎች ጉባኤ እየታየ እዛው እርቅ የሚፈጠርበት ስርዓት እየተበጀ ነው ይሄ በጣም ትልቅ በነገራችን የተው ነው የጣል ነው እና ብዙ ያልሰራንበት ነው መሰራት አለበት ብለን እናስባለን ትንሽ ሰፋ አርገን ስናይ ማለት ነው በተለያየም አካባቢ ትግራይ ቢትሄድ አማራ ክልል ቢትሄድ ቤኒሻንጉል ብትሄድ ጋምቤላ ቢትሄድ ደቡብ ውስጥ እያንዳንዱን ብሔረሰቦች ውስጥ ቢትገባ እንዲህ አይነት የሽምግልና ስርዓት በጉራጌው በተለያዩ ሌሎችም ማህበረሰብ ውስጥ የሽምግልና ስርዓት ይከበራል የሞተውን ሰው በእጅ በሰው እጅ ሰው ቢያልፍ ያን የሚያስታርቁበት ያ የጉማ ስርዓት የካሳ ስርዓት እነዚህ ነገሮች በጣም የቆዩ ናቸውና እና ይሄን በደንብ እንደ አገር መስራት አለብን ይሄንን ያልኩበት ዋናው ምክንያት አሁን ሀገራችን እየገጠመ ያለውን የሰላም እጦት መፍቻው መንገድ ይሄ ነው ነው ግን ስላልሰራንበትና በጣም አነስተኛ የሆነ ቫሊው ስለሰጠን በዚህ ጉዳይ ላይ በተገቢ ሁኔታ ስላልርን አሁን ያሉ ችግሮችን መፍታት አልቻለም አሁን በሁለት ምክንያት እኔ በጣም በዚህ ከሀገር በቀል ሽምግልና ስርዓት በጣም ወሳኝ ነው ብዬ ነው የሃይማኖት ተቋማትም እንዲሁ በተመሳሳይ እነዚህ ጉዳዮችን ባለመስራታችን አሁን መደማመጥ ጠፋ አንዱ ያለመደማመጥ ችግር ነው አሁን ኢትዮጵያ ውስጥ ያለው ችግር እውነት ለመናገር በመነጋገር መፍታት አንችልም መፍታት እንችላለን ግን ለምንድን ነው ወጣቶቹ ቢያሉት የሚለውም በደም አሰብ ያስፈለ ለምንድን ነው ማዳመጡት አልሰራንም ማለት ነው ወጣቶች ላይ በተገቢ ሁኔታ አልሰራንም ማን የምነት ተቋማት የሀገር ሽማግሌዎችም አካባቢ ያሉ ታዋቂ ሰዎችም በተገቢ ሁኔታ ሁለተኛ ይሄ ከቅርብ ዓመታት ውስጥ ዓመታት በዚህ በ2030 ዓመታት ውስጥ 5 ዓመታት ውስጥ የተፈጠሩ ችግሮች አሉ እነዚህ ሶሻል ካፒታልን እውቅና ሰጥቶ ያለማያዝ ችግር ተፈጥሯል ከዚህ የተነሳ ሰዎች መጠጊያ ይፈልጋሉ እኔ አሁን እንደዛ ነው ማየው መጠጊያ ሽማግሌዎች ራሳቸው የሄዱና ወይም በአንድ አካባቢ ውስጥ ይገባሉ ወይ ሃይማኖት ተቋማትም መሪዎች ወይ ወደ ራሳቸው ብሄር ጎሳ ይገባሉ ስለዚህ ከዛ ትንሽ ወጣ ብሎ ማስብ ይፈልጋል ይህንን ማድረግ ከቻል በሰው ዘንድ ተቀባይነት ከለለ ወጣቱ ጋር ሄደ እና ተመለስ ብንለው አይሰማንም ማለት ነው እኔ አንዱ ችግር ይሄ ይመስለኛል ምክንያቱም ካለንበት ከታጠርንበት ሁኔታ ትንሽ ወጣ ብሎ ማየት ይፈልጋል የሀገር ችግር ለመፍታት ሽማግሌ ሽማግሌን መምሰል መቻል አለበት ሽማግሌ ሲመረጥ ዝም ብሎ አይመረጥም በባህላችን ሽማግሌ ሲመረጥ ብዙ ነገር ተጠንቶ ነው የሚመረጠው ይሄ ሰው እውነተኛ ነው ወይ አያዳላም ወይ ይሄ ሽማግሌ እንዴት ነው ያለው ስብና ስብናው ይታያል ስለዚህ ሁሉም በአገሪቱ ያሉ የአገር ሽማግሌዎች የሃይማኖት አባቶች ራሳችንን ነው ማየት አለብን የምንለው እኛ ይሄ እንደምናስተባብር ሃይማኖት ተቋማትን እንደሚያስተባብር አካል ማለት ኦብዘርቭም በዳሳሳውም ጥናት ይሄ ነው እየቀረበ ያለው ለእኛ በስልክም በምንም ስለዚህ ሃይማኖት አባቶች ሃይማኖት አባትን መምሰል መቻል አለባቸው ቅድም እንዳልኩ ሃይማኖት አባት ለሁሉም አባት ነው ብሄር ለይቶ አባት ሊሆን አይችልም የእሱን መንደር አስቦ አባት ሊሆን አይችልም የሃይማኖት አባት የሁሉም አባት ነው ይሄ በጣም ሊሰመር ይገባል አንዱ እንደውም ዝም ብዬ በእርግጥ በደንብ መለየት ያስፈልጋል ማለት ችግሮቹ ይሄ ብቻ ናቸው የሚለውን ምናልባት ትንሽ ወረድ ብሎ መዳሰስ ይፈልጋል ግን በእኔ ምልከታና እይታ አንዱ የሃይማኖት ተቋም መጠጊያ መሪዎች መጠጊያ ይፈልጋሉ ወደ ራሳቸው ይስባቸዋል ዘር ከምን ይስባል እንደሚባለው ከልጓም ይስባል እንደሚባለው ማለት ነው ስለዚህ ይሳባሉ ከተሳብክ ደግሞ ለሌላ አባት ልትሆን አችልም መጽሐፍ ቅዱስ ላይ ባሪያ የለም ጨዋ ልስኩቴስ የለም አደል የሚለው ስለዚህ ሁሉም በክርስቶስ አንድ ናቸው ስለዚህ የምናገለግለው ከተለያየ ማህበረሰብ ከተለያየ ባክግራውንድ የመጣው ሰዎች ነው የምናገለግለው ሁሉም ተቋሙስ ሁሉም ብሄር አለ እንዴት ነው ልለይ የሚችለው ማለት ነው ስለዚህ አንድን ተቋም ወስጦ የአንድ ብሄር ተጠሪ ማድረግ አይቻልም ይህንን የሚያስበ የሃይማኖት አባታችም ካሉ በጣም ተሳስተዋል ማለት ነው መመለስ ነው ያለባቸው እነዚህ ጉዳዮች ናቸው የእኛን አገር ችግር ለምንድን ነው ይሄ ማለት የሃይማኖት አባቶችና ሽማግሌዎች ስራ አልሰሩም ማለት አይደለም በጣም ብዙ ስራ ተሰርቷል ለምሳሌ ትግራይን ብናስብ ሁለት ሶስት ጊዜ የአገር ሽማግሌዎች የሃይማኖት አባቶች ሄደዋል እናቶች ሄደዋል ግን መደማመጥ አልነበርም ለምን ቀድመን ያ የሰራ ናቸው ስራዎች ስላልነበሩ ያ ብቻ አይደለም ታስታውስ እንደሆነ ዶክተር ደብረጽዮንን እና አቶ ገዱን ሂልተን ላይ መጥተው የሃይማኖት አባቶች ቆጭ ብለው ለህዝባችሁ የሰላም መልእክት አስተላልፉ ታረቁ ብለው ሃይማኖት አባቶች እስከ ሂልተን አምጥጠዋቸዋል በጣም ሆት በነበረ ጊዜ ማለት ነው ግን መደማመጥ አልነበረም ስለዚህ ይሄ ምንድን ነው ብለን ስናስብ በሁለት መንገድ ነው የማየው አንደኛ ትውልዱ ላይ የዚህ ሶሻል ካፒታል ይሄ የአገር በቀለ ሽምግልና ለሃይማኖት ተገዢ መሆን ፈጣሪን መፍራት በእነዚህ ዙሪያዎች ላይ በተገቢ ሁኔታ ስራ ስላልሰራን ነው ብዬ ነው ማስበው ሁለተኛ የሃይማኖት አባቶች ሁሉም ባይወክል የአገር ሽማግሌዎች ሁሉንም ባይወክል አንዳንዶቹ መጠጊያ ፈልገው ወደ ራሳቸው ስለምስቧቸው በትውልድ ዘንድ ተቀባይነታቸው ቅቡልነታቸውን ያጣል ማለት ነው ስለዚህ ሀገርን ለማስታረቅ ሰላምን ለማምጣት የሃይማኖት አባቶች በአንድ ፖዚሽን ውስጥ መምጣት አለባቸው የአገር ሽማግሌዎች በአንድ ፖዚሽን ጫካ ካሉ የእኛ ልጆች ናቸው ኑ ካልሆነ የገስጽሃለሁ የሚል የሞራል ልዕል ያስፈልጋል ማለት ነው ስለዚህ ተስበን አንዳንዱ ጫካ ያለውም ልክ ነው ይልል ተስቦ ማለት ነው ይሄ ነው አሁን ትልቁ ችግር ቅድም መጠገያ መፈለግ እዛው ሄዶ ከነዛ ጋር ደግሞ ያም ስተት ነው ስለዚህ ለእኛ የሚበጀው ጦርነት አይደለም ለእኛ የሚበጀው ግጭት አይደለም ደግሞ የእርስ በርስ ግጭት እንዴት የሚያስጠላ መሰለ በጣም ዋጋ ያስከፍላል ዋጋም ከፍለናል ስለዚህ ይህንን ለመሰብሰብ ገለልተኛ መሆን ይፈልጋል ገለልተኛ ሆኖ ትውልድን መሳብ ለሰላም ማምጣት የሰላም ጥሪ ማድረግ የተሰሩ ስራዎች ና አሉ ግን በቂ አይደሉም ከዛ በላይ መስራት አለብን የምለውን ለማንሳት ነው እየተከታተላችሁ የምትገኙት እይታ የተሰኘውን ምራ ግብራችንን ነው እይታ በመግቢያ ላይ እንደነገርኳችሁ በኤክሌሲያ ሚዲያ ዘወትር እሁድ ምሽት ሁለት ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ መራህ ግብር ነው ዋና ትኩረቱን በአገር አቀፍ በቤተ ክርስቲያን ና በሌሎች ማህበረ ጉዳዮች ላይ አድርጎ በኦንጌላያን ማዕቀፍ ውስጥ እንግዶችን እየጋበዘ የእንግዶችን እይታ የምንዳሰስበት መራ ግብር ነው ከእንግዳይ ከመጋቢት አምራት ጋር እያደረግን ያለው ቆይታ አልተጠናቀቀም ካፍታ ቆይታ በኋላ ተመልሰን መተን በቀሪ ጉዳዮች ላይ ደግሞ ውይይታችንን እንቀጥላለን እስከዛ እናንተ ይህንን የረፍት ጊዜ ለሌሎች በማካፈል ር በማድረግ እስካሁን በተነሱ ሀሳቦች ላይ ደግሞ ኮሜንት በማድረግ ሀሳባችሁን ድራሻችን በመላክ እይታችሁን እያጋራችሁን እንድትቆዩ ቻናላችንን ደግሞ ሰብስክራይብ በማድረግ ሌሎች ቪዲዮዎች ሲጫዋኑ እንዲደርሷችሁ ከኛ ጋር በመሆን እንድታሳዩ ይህንን የረፍት ጊዜ ለእናንተ ተዋለው አብራችሁን ቆዩ የትማትዱ ከፍታቆ የተዋለ እንመልሳለን ወርቀ ልጓሚ የሚሉትን ሀሳብ ወስጃዋለው ከቀጣይ ጥያቄ ጋር ላገናኘው ፈልጋለ እርስ በተለይ ወደ ማንነት የመሳብ ነገር አንዱ ነው የሚለውን እይታ አሳይተውና ሌላ ግን ሌሎችም ያነሱት ሀሳብ አለ ቅድምም እርስ ተቋማችሁ ባረገው ዳሰሳ ጥናት ውስጥ መካከል አንዱ ያገኘ ነው የፖለቲካ ቀይጥነት የሚል ሀሳብ ስላነሱ እሱም ብናነሳው ደስ ይለኛል ፖለቲካዊ ጉዳዮች ውስጥ የሃይማኖት መሪዎች መሳተፋቸውን አንዳንዶች ለሰላም መፍትሄ ለማምጣት አለመቻላቸውን እንደ ዋና ጉዳይም አድርገው ያቀርቡታል እና የሃይማኖት መሪዎች በፖለቲካዊ ጉዳዮች ላይ ተሳታፊ መሆናቸው ምን ምን አደጋዎች አሉት አደጋው ቹም ብቻ ሳይሆን ደግሞ ሁላችን መቼም ከፖለቲካ ውጭ አይደለንም በአንድም በሌላ ምክንያት ያው ቀጥተኛ ተሳታፊዎች ፖለቲከኞች አሉ እኛ በአንድም በሌላ ምክንያት በሀገር ውስጥ በግብርም በተለያዩ ጉዳይ ውስጥም ፖለቲካዊ ነካናል ብለን እናስባለን እና መንፈሳዊ ምን አለ ፖለቲካዊ ላፊነት ጋር አለ እንዴት ነው ማመጣጠን የሚቻለው እንግዲህ ይሄ በጣም ትልቅ ጉዳይ ነው በነገራችን ብዙ ሊያነጋግረን ይችላል ግን እንደ ባጭሩ ለመግለጽ ያይል ሃይማኖት ተቋም ለሁለት መንግስት ገዢዎች ናቸው ፕሪንሲፕል አንደኛው ለእግዚአብሔር መንግስት ለፈጣሪ መንግስት መገዛት ግዴታቸው ነው ያው ዋናውም የተቋቋሙበትን ማላማ ስለሆነ ለእግዚአብሔር መንግስት ሲገዙ መንፈሳዊውን ነገር በሰው ላይ ማህበራዊ ስራውን የሚሰሩበት ፕላትፎርም ነው እሱ ሁለተኛው ለመንግስት ይገዛሉ ሁሉም ቴክስቶቻችን ይህን ነው የሚያሳየው ለመንግስት መታዘዝ ነገስታትን የሚሾም ፈጣሪ ነው እግዚአብሔር ነው ብለው ያምናሉ በክርስትናው ይሄ በጣም ተንካራ የሆነ አንዱ አስተምሯችን አካል ነው እነዚህን ሁለት ነገሮች እንዴት ነው አመጣጥንን እንወስታለን እናስኬዳለን ነው ችግሩ መንግስትን ወይም ነገስታትን የሚሾም እግዚአብሔር ነው ካል ለነገስታት ተገዙ ስለምል ቀረጥን በአግባቡ ክፈሉ ግብርን ክፈሉ ብሎ የሚያዝ መጽሐፍ ይዘን ትክስት ይዘን ይሄ ደግሞ አይሆንም ሊሆን አይገባም ካል እንግዲህ እዚ ጋ ነው የስነ ክርክር ሊያስነሳ የሚችለው ማለት ነው ይህን የተሳሳተ እይታ ማስተካከል መቻል አለብን የትኛውም ነገስታት ይሁኑ ምንም አይነት ባህሪ ይኖራቸው ጥሪያቸውና ሹመታቸው ከፈጣሪ ነው ብለን ነው ምናም ነው ይህንን ኦፊሻሊ እያስተማርን ግን በተግባራችን እና በምግባራችን በግብራችን ግን ሌላን የምንሰራ ከሆነ እንግዲህ ከምንመራበት የእምነት ተቋም ቴክስቶቻችን ውጭ ነው እያደረግን ያለ ነው የሚል በደንብ ይህንን ኤግዞስት አድርጎ ማየት ይፈልጋል ማለት ነው ይህንን ይጠቀሙና ከዛ በኋላ ምን ይመጣል ቀጥሎ የሚመጣው ነገር በጣም አደገኛው ነገር ደግሞ እንደዜጋ የፖለቲካ ጉዳይ የአገር ጉዳይ ያገባናል ምንም ጥርጥር የለ እንመርጣለን እንደ ዜጋ ወተን የእምነት አባቶች ማለት ላንመርጥ እንችላለን ነጻነት አይደል መብታችን ስለሆነ ማለት ነው ያን የማድረግ መብት አለ ከተመረጠ በኋላ ደግሞ ነገስታትን የሚሾም እግዚአብሔር ነው ካል ለዛ ነገስታት መታዘዝ ነገስታት ስሳሳቱ ደግሞ በፍቅር መግለጽ ተገቢ ነው ብዬ ነው ማምነው የኔ ፕሪንስፕል የህይወቴ መሪ ይሄ ነው ስተት ስኖር መሪዎች ይሄ መንግስት አያስፈልግም ወይም ይሄ ስርዓት ይሄ ነገስታት አያስፈልጉም ብሎ ህዝቡን ውጡ እንዲያድርጉ አይልም የሃይማኖት አባት ነገስታት ስሳሳቱ ይገስጻሉ በፍቅር ይገልጡታል ይናገራሉ ይህንን ብታዩት ይህን ብታዩ እነዚህ ስተቶች ናቸው እነዚህ ነገሮች ብትመለከቱ የሚል አካሄዶች ትክክል ነው ብዬ ያምናለው ከዛ ውጭ ግን መንግስት ስርዓት ላይ ማሳመፅ ግን የኛ ሚና አይደለም ምክንያቱም ከትክስቶቻችን ወጥተናል ማለት ነው እሱን ነው በጣም አደገኛ ነው ብዬ ያሰብኩት ሁለተኛው የመንግስት እና በእምነት ተቋማት መካከል ያለው ግንኙነት ገደብ ልኖረው ይገባል ብዬ አምናለሁ ገደብ ይኖረዋል ማለት መንግስትና ሃይማኖትን የሚያገናኛቸው ምንም አይነት ድልድይ የለም ማለት አይደለም ቅድም መግቢያ ላይ እንዳልኩት ሁለቱም የሚመሩት ያንኑ ህዝብ ነው እምነት ተቋማትም መንግስትም የሚመራው ያንኑ ህዝብ ስለሆነ በሚያገናኛቸው ነገሮች ላይ አብረው መስራት መቻል አለባቸው ቅድም እንዳልኩት በሰላም ማህበራዊ ሪስፖንስብሊቲን ለመወጣት ትውልድን በማነጽ ግብረገብን ሀገር መንግስት ሀገር የምትባል እንግዲህ ሀገር በተክስቶቻችን በብዙ መንገድ ተገልጿል አይደል የሀገር ጉዳይ ላይ የሃይማኖት አባቶች ሀገርን ማስጠበቅ ትውልዱ ሀገሩ እንዲወድ ሀገር ማለት ያው ዜጎች ናቸው አይደል በግዛቱ ውስጥ የሚኖሩ ዜጎች ናቸው እርስ በርስ እንዲዋደዱ እንዲከባበሩ የማድረግ ኃላፍነት ያን የመስራት አለባቸው ነገር ግን መንግስትን ውረድ ተነስ ይህንን አድርግ ያንን አታድርግ የማለት ማንዴት ስልጣን ግን የለንም ይህንን በተገቢ ሁኔታ ማወቅ ያስፈልጋል በተመሳሳይ መንግስትም የሃይማኖት ተቋማት የሃይማኖት ተቋማትን እንዲጸል እንዲያጸል እንዲቁም አቅጣጫ ይሄ ነው የምል ማንዴት የለውም ይሄ በህገ መንግስቱም ብዙ የራሱ የሆነ የጻጽ ቢኖረውም በተገቢ ሁኔታ ተቀምጧል ግን ድፋይን ማድረግ ይፈልጋል ምክንያቱም ያልሆነ ኢንተርፕሬቴሽን ስላለ ማለት ነው ስለዚህ በእነዚህ ጉዳዮች ላይ በተገቢ ሁኔታ መስራት ይፈልጋል ለዚህ ነው የፖለቲካና የሃይማኖት ቅይጥነት አደገኛ ነው ማንን ይጎዳል የመጀመሪያው የራሱን ተቋሙን ነው የሚጎዳው ለምሳሌ አንድ የእምነት አባት ተነስቶ ፖለቲካን አጀንዳ በእምነት ተቋማት ምስፋኮች ላይ ላራምድ ብል ማንን ይጎዳል የመጀመሪያው ተጠቂ የእምነት ተቋሙን ክብርና ያለውን የእምነት ተቋሙን እሴት ያወርደዋል ማለት ነው በጣም መጠንቀቅ የሚያስፈልገው ለዚህ ነው እንዴት ነው የምንገናኝ እንግዲህ ወደኋላ ታሪክ ሄደን ብንመለከት እምነት ተቋማ የሃይማኖትና መንግስት የተለያዩ ናቸው የሚል ፕሪንስፕል ወደኋላ ብንሄድ ወደ 17 ሰባተኛው 16ኛው ወደዛ ብንሄድ የራሱ የሆነ ችግር ስለነበረ ነው ወደዚህ ምዕራፍ የተመጣው ቤተክርስቲያን ታሪክ ብንመለከት የእምነት ተቋማት ታሪክ ብንመለከት የሀገር መንግስት ታሪኮችን የሌሎችን ሀገሮች ብንመለከት ስለዚህ የመንግስት አንድ ካህን ወይንም አንድ ፓስተር ወይም አንድ ቄስ ወይም አንድ ማም መንግስትን እንዲህ አድርግ እንደዛ አታድርግ ከማለት ይልቅ ህዝብን በህዝብ መካከል ላይ ያሉ ሪሌሽንሽፖች እንዲጎለብቱ ብጅ መሆን ይችላል ስለዚህ ከገደብ አልፈን የሌላውን ተቋም ማንዴት ወስተን መስራት ከቻልን ግን የመጀመሪያው ችግሩ የምነት ተቋም ያንን የምነት ተቋም ነው የሚጎዳው እሱ በጣም ሰፊ ስራ ይፈልጋል በጥናት ላይም የተመሰረተ ስራ መስራት ይፈልጋል ህጎችም ሊኖሩት ይገባል ህጎችም ድፋይን መደረግ አለባቸው ስለዚህ አንዳንድ የሁሉ ነገር ሜዳ ላይ አለ ተብሎ አይገባም ለምሳሌ በኳስ ሜዳ ብዙ ኳስ ሜዳ ላይ እዛ እንትን ውስጥ ብዙ ሰው ይገባል አይደል ወደ ጨውታው ሜዳ ግን ሁሉም ሰው አይገባም የምንገባቸውና የማይንገባቸውን ነገሮች በተገቢ ሁኔታ መለየት ይፈልጋል የራሳችንን ቦርደር ይዘን ግን በጋራ የጋራ በሚያደርጉን ጉዳዮች ላይ በጋራ ብንሰራ የተሻለ ነገር ማምጣት እንችላለን የሚለውን እንደ አጽኖት ለመስጠት ነው ባለፈው አንድ በዚህ የፖለቲካ ቀጥተኛ ተሳትፎ ያላቸውን እንግዳ ጋብዘን ነበርና እይታቸውን ጠይቀን በዛ ዙሪያ ላይ ሀሳባቸውን ሰጥተውናል እርስንም ግን እንደ ሃይማኖት መሪ ይህንን ጥያቄ ባነሳ ጥሩ ይሆናል ብዬ አስባለሁ ሃይማኖታዊ መንግስት የሚል ጉዳዮች ተደጋግሞ ይነሳል እና እርስ ኢትዮጵያ ውስጥ ሃይማኖታዊ መንግስት አለ ብለው ያምናሉ ይህንን ያሉ እዚህ ላይ ምናልባት በጣም አደገኛ ጥያቄ ነው ያነሳው ማለት ነው በተለይ እኛ አማኞች አሁን አሁን በጣም ብዙ የምንፈረጅበት አንዱ ነገር መንግስቱ የእናንተ ነው አይነት ሳቤ ስለሚነሳ ይህንን እርስ ያ ወይ እይታ በዚህ ላይ ምንድን ነው የሚለውን ለማየት ነው ይሄ ማለት አየር ላይ ያለው ዲስኩር ነው ለእኔ ከዛ አለፈ ብዙ የሚጠቅም ነው ብዬ አላስብም የወንጌላ አማኞች ወይም የፕሮቴስታንት መንግስት የለም ኢትዮጵያ ውስጥ የኢትዮጵያ መንግስት ነው ያለው እኔ እስከማቀው ድረስ የኢትዮጵያ መንግስት ነው ያለው ኢትዮጵያን በሁሉም ሁሉንም ዜጎች በኩል ይመራል ተብሎ በህዝብ የተመረጠ መንግስት እንዳለ ነው ከዛ ውጭ ግን ለወንጌል አማኙ የሚያዳላ ወይም ምናልባት መሪዎቹ እምነት የላቸው ማለት ግን አይደለም ይሄ በጣም ሊሰመር ይገባል መሪዎቹ እምነት ሊኖራቸው የስላም ሊሆኑ ይችላሉ የእስልምና እምነት ተከታይ ሊሆኑ ይችላሉ ወይንም የኦርቶዶክስ እምነት ተከታይ ሊሆኑ ይችላሉ በየዘመኑ የሚነሱት ወይ ማኙ እምነት ተከታይ ሊሆኑ ይችላሉ ይሄ ለማሸማቀቅ የሚደረግ ነው ለእኔ ብዙ ቦታ አልሰጠውም ለዚህ እንደዛም አይነት እይታ የለኝም ምክንያቱም እኔ እስከማውቀው ድረስ የኢትዮጵያ መንግስት ነው ኢትዮጵያን የሚመራ መንግስት ነው ያለው ስለዚህ ይህንን በተገቢ ሁኔታ ይሄ ማለት ወይም የወንጌል አማኙን አሳንሶ ለማየት የሚደረግ ጥረቶች ካልሆኑ በቀር በየትኛውም መንገድ ይህንን ለዳይሎግ ወይም ለክሪቲሲዝም ቢያመጡ ብዙ የሚጠቅም አይደለም ብዬ ነው ማስበው እና የኢትዮጵያ መንግስት እንዳለ ነው ማቀው ወደ ሰላምና ሃይማኖቶች ጉዳይ መለሳለሁ ግንግረ መንገድን መንገዴን እችን ከነካናት አይቀር አንድም ተጨማሪ ጉዳይ ላንሳና ወደዚሁ መለሳለሁ እርስ በተለይ በአዲስ አባ ደረጃ ዋና ጻፊ ሆነው እያስተባበሩ ነው ብዙ ስራዎችን እንደሚሰራ ቃለው በተለይ ከፍትህ ጉዳይ ከዚህ ቀደም ከነበረው ይልቅ ወንጌል ጥሩ ተጠቃሚ የሆነ ያለበት እድል እንዳለ እኩል ሜዳው እየተመቻቸለት እንዳለ ማየት እንችላለን እና ከዛ አንጻር እኔ ወንጌላማኙ ተቀዳሚ ተልኮ ወንጌልን ማስበክ ማዳረስ ነው የሚል እምነት አለኝ ይሄ ሁሉም የሚጋራው ይመስለኛል አሁን ካገኘ ነው ነፃነት በተለይ ደግሞ እንዲህ በተቋሙ ደረጃ እናንተ ጋም ካለው ደረጃ ከተመቻቸው እድል አንጻር ሜዳው ላይ እኩል ከመገኘታችን አንጻር በሪሶርስም ሪሶርስ የምንላቸው አንዳንድ ጉዳዮች ሌሎች የእምነት ተቋማት የሚያገኙትን እድል ይሄኛውም ወንጌላ አማኙም እያገኘ ነው ያለው እና ይህንን እድል በአግባቡ ተጠቅሞ ወንጌልን በመስራት ረገድ ተሳክቶልናል ማለት ይቻላል እርስ በመጋቢነትም ስለሚያገለግሉ ነው ይንን ማነሳው ጥሩ ጥያቄ ነው እንግዲህ የወንጌላ አማኙ በኢትዮጵያ ውስጥ የራሱ የሆነ በልኩ የራሱ አሻራ አለው ይህንን ሁላችንም ማመን አለብን አንዳንዶቹ ይህንንም ለማመን ይቸገራሉ ከሀይማኖት ከመንፈሳዊ አገልግሎት ባሻገር በማህበራዊ ልማት በጤና በትምህርት እንዲሁም ደግሞ በፍትህ በሀገር ግንባታ ሰፋፊ ስራዎችን ሰርቷል ይህን ሪያሊቲ ምናልባት ይህ ጉዳይ በተገቢ ሁኔታ ተነግሯል ወይ ተጽፏል ወይ በደንብ ዶክመንት ሆኖ ወደ አርካይብ ገብተዋል ወይ የምለው አጠያቂ ነው ያው ብዙ ጊዜ ማነሳለው ዞሮ ዞሮ ኢትዮጵያ የምትል አገር የሁላችንም አገር ናት ሁላችንም በጋራ ሞተናል ሁላችንም በጋራ ችግሯን ቀምሰናል ሁላችንም በጋራ አልምተናል ሁላችንም በጋራ ለዚች ሀገር የሚከፈለውን ማስዋይትነት ተከፍሏል በዘመናዊውም የኢትዮጵያ ታሪክ ውስጥ የወንጌላ ማኙ ሚና ቀላል አይደለም ይህንን በተገቢ ሁኔታ ማወቅ ያስፈልጋል ይህንን አንደርማይን ለማድረግ የሚሞክሩ ግለሰቦችም ቡድኖችም ሊኖሩ ይችላሉ ግን እውነታው ግን ይህ አይደለም የወንጌል አማኙ ከመንፈሳዊ አገልግሎት ባሻገር በኢትዮጵያ ሀገረ መንግስት ታሪክና ግንባታ ውስጥ የራሱ የሆነ ትልቅ አስተዋጽኦ አለው በልኩ ማለት ነው እንዲሁ በተመሳሳይ የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያንም በጣም ሰፋፊ የሆኑ ልነገር ሊቆጠር የሚችሉ በሀገር መንግስት በሰላም በመንፈሳዊ በልማት ከሌሎችም ጋለው ሪሌሽንሽፕ ላይ በጣም ሰፊ ስራ ሰርታል ይህንን እውነታ ማምን አሁን እንግዲህ የእይታ ጉዳይ ነው እይታችንን ማስተካከል አለብን ብለን የእይታ መነፅሮቻችንን ማየት አለብን እንዴት ነው ነው ዋናው ስለዚህ ሃይማኖቶች በዚህ ሀገር መንግስት ግንባታ ላይ ታሪኮቻቸው ይህንን ነው የሚያሳየው እስልምናም እንዱ በተመሳሳይ በሀገር ግንባታ በልማት በምሳይ ስራ ሰፊ ስራ ከሌሎችም ጋር ባለው ሪሌሽንሽፕ ሰፊ ስራ ሰርተዋል ሁሉም በዚህ ሀገር ውስጥ በጋራ ዋጋ ከፍለዋል ይህንን በየልኩ መቀበል ያስፈልጋል እንግዲህ ከልክም በላይ ሊሆን አይገባም በልኩ ነው ነገሮችን ማየት ያለብን አሁን አንዱ ትልቁ የኛ አገር ችግር ይሄ ነው አንዱን እምነት ይነሱና አንድርማይን ለማድረግ ይሞከራል ይሄ ትክክል ነው አላስብም። በዚህ የገቡም ሰዎች ካሉ መስተካከል አለባቸው በልካችን ነው ከልካችን ውጭ የተደረገ ነገር አለ ብዬ አላስብም አሁን ከእምነት ተቋማትም ወደ ወንጌላውያን አማኞችም ስንመጣ አሁን ቅድም እንዳልኩም አንድ መሪ የወንጌል አማኝ ቤተእምነት አማኝ ቢሆን መሪ ቢሆን የኢትዮጵያ መሪ እንጂ የወንጌል አማኙ መሪ አይደለም ብቻ መሪ አይደለም ይሁሉም ነው ከዛ ወጣ ብለው ያንን ከዛ ጋር ለማያያዝና የተለየ ጥቅም እንዳለ ለማሳየት ይሞክራል የኢትዮጵያ የወንጌል አማኞች በኢትዮጵያ ታሪክ ውስጥ የሌሎችም እምነቶች በተለይ በየደረጃቸው እስልምና ሌሎችም እምነቶች በተገቢ ሁኔታ አንድል ተደርጓል ተብሎ አይታሰብም ይሄ ሪያሊቲ ነው የቅርብ ጊዜ የ30 ዓመት በፊት በደርግ ስርዓት ውስጥ የነበረውን ታሪክ እናቃለን ብዙ ቤተክርስቲያናት የተዘጉበት አገልጋዮች የተገረፉበት ዋጋ የከፈሉበት ቸርቾች ንብረቶች የተወረሱበት ብዙ ታሪክ አለን ይህን የእውነት ማቅም ሌሎችም እምነቶች ማወቅ አለባቸው ጫና እንደነበረ ስለ ክርስቶስ መናገር አይደለም በይፋ መውጣት አይደለም ለዚህ ነው ቅድም አንዳንድ ነገሮችን በጥንቃቄ ማየት አለብን የመጡ እድሎችን ሁሉ ያልተገባ ነገር መጠቀም አለብን ብዬ አላስበ የሚለው ከዚህ የተነሳ ነው ስለዚህ ትላንትን ስለምናቅ ነው ስለዚህ አሁን ባለበት ሁኔታ የተፈጠሩ እድሎች ከሌሎች እምነቶች በተሻለ ሁኔታ ለእኛ የተደረገ ፌቨር የለም ይህንን በደንብ አረሳ አስረግጬ መናገር እችላለሁ ባለኝ አነስተኛም እውቀት ማለት ነው በተገቢ ሁኔታ ከሌሎች ከኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ከእስልምናው የወንጌል አማኙ በተሻለ ሁኔታ የተለየ ፌቨር ተደርጓል የሚል እምነት የለኝም ይህንን የሚያስወሩም ካሉ ሴተት ነው ነው ስለዚህ ትላንት በጣም ብዙ ባክሎጎች አሉ ብዙ ባክሎጎች አሉ የኢትዮጵያ ወንጌል አማኞች እንደ እምነት ተቋም እንኳን ለማየት የምጸየፉ ግለሰቦች ነበሩ ያህን ቢያንስ ትንሽ ባላንስ ለማድረግ ተሞክሯል ግን በቂ ነው ብዬ አላስብም በጣም ብዙ ነገር ይቀራል ከስርዓት አምልኮ ቦታም ጋር ታይዞ ቢሆን በአገር ግንባታ በልክ በቁጥራቸው ልክ የሁላችን እኩል ላይሆን ይችላል በሁሉም እምነት ተቋማት ያለው ዳታ እኩል ላይሆን ይችላል የህዝብ ቁጥራቸው በቁጥራቸው ልክ በሀገር ግንባታ ላይ ራሳቸውን አስተዋጽኦ ከማድረግ አንጻርም በቂ ነገር ተደርጓል ብዬ አላስብም ዞሮ ዞሮ አንዳንዶች እንድምሉት አይደለም ማለት ይህን ይል ቁጥራልንና ይህን ይል ውክልና በመንግስት ስርዓት ውስጥ ሊኖረን ይገባል የሚለውን እኔ ብዙ የማምን ሰው አደለውም አገር ያው መንግስት ስርዓት ፖለቲካ ራሱን የቻለ የራሱ አውድ የራሱ ፍልስፍና የራሱ ቲዎሪ አለው ያን ሳቤ ይዞ የሚሄደዋሉ እዛ ውስጥ ማንም እንደ ግለሰብ ሊወዳደር ይችላል እንደ ግለሰብ ሊገባ ይችላል እንጂ በቁጥራችን ልክ ይህን አይል ውክልና ሊኖረን የሚገባል የሚለውም እሱም የተሳሳተ ነገር ነው ግን እኩል በልካችን ፍትዊ ፍትዊ ተጠቃሚ ልንሆን ግን ይገባል የሚለውን አጽኖት መስጠት እፈልጋለሁ ፍትዊ ተጠቃሚ ልንሆን ይገባል እንደዜጋ ስለዚህ ይህን በተገቢ ሁኔታ ህዝባችንንም በደም ማስተማር ማሳወቅ ያስፈልጋል ከሌሎችም ጋር ያለውን ነገር ጤናማ እንዲሆን መስራት ያስፈልጋል ሌላኛው ቅድም አንድ የረሳውት የእምነት ተቋማት ውስጥ እንደ ግለሰብ መሳተፍ ይቻላል ለእኔ ለእኔ ግን ኦርደን የሆኑ ሰዎች በፖለቲካ ሹመት ውስጥ መግባታቸው አደጋ ነው ብዬ ነው ማስቡ ወይ መልቀቅ አለባቸው ኦርዲኔሽኑን መተው አለባቸው ሜዳው አለ በዛ ሜዳ ውስጥ እንገባለን የሚሉ ከሆነ ኦርዲኔሽኑን ትተው በዛ ውስጥ ገብተው ቢሰሩ ለአገር ብዙ ይጠቅማሉ ነገር ግን ኦርዲኔሽን ሁለት አላፍነት ግን አደጋ ነው የሚሆነው እሱን እኔ አሴ ፕሪንሲፕል ለመቀበል ይቸገራለው ምናልባት ሊያከራክር ይችላል ስለዚህ በዚህ አይነት ሁኔታ የእምነት ተቋማት ፍታዊ በሆነ መንገድ ከሌሎችም እኩል የሜዳው ላይ በጋራ ፍታዊ ተጠቃምነት ጋር ታይዞ ያሉ ሁኔታዎች ገና ጀምር ናቸው እንጂ በቂ ናቸው ብዬ አላስብም ምናልባት እድሉንስ በአግባቡ የእኛ መሪዎች እየተጠቀሙበት ነው ማለት ይቻላል የተገኘውን እድል ለወንጌል እየተጠቀሙበት ነው ማለት ይቻላል እንግዲህ ይሄ በጣም ልተኮር ይገባል እንግዲህ እድል መጠቀም አለመጠቀም እንግዲህ የተቋማቱ አቋም ነው የሚሆነው በተገቢ ሁኔታ ኢንቮልቭ እያደርጉ ነው ብዬ ግን አላስብም በተገቢ ሁኔታ ምክንያቱም አሁን በእንግዲህ የሃይማኖት ተቋማት እንግዲህ የወንጌል አማኙም በዚህ ጊዜ ከእስልምና ጋር በተመሳሳይ የህጋዊ ሰውነት አግኝተዋል ይሄ ትልቅ ኦፖርቹኒቲ ነው ይህን ኦፖርቹኒቲ በተገቢ ሁኔታ ተጠቅሞ በሀገር ግንባታ በሰላም ከራሳችን ሰርክል እስካሁን ድረስ በራሳችን ሰርክል በአደረጃጀት በውስጥ አንዳንድ ነገሮችን ለማሳ የሚደረጉ ጥረቶች እንጂ ወጥተን በሀገር መንግስት ግንባታ ላይ በማህበራዊ ስራዎች ላይ በኢኮኖሚያዊ ስራዎች ላይ ሀገሪንና ትውልድን በመገንባት ላይ ያለን አስተዋጽኦ ገና ነው ብዬ ነው ማስቡ ባለይ መረጃ ከዚህ ቀደምም አንዳንድ የሃይማኖት መሪዎች ሲናገሩ ከሰማት መረጃ በተለይ ወንጌላውያን ውስጥ የተለያዩ አደረጃጀቶች አሉን አደለ የአብዝክርናት ህብረት አለ ሌሎች እንደ ቪዥነሪ እንደ ፍቅር ህብረት አይነት ሌሎችም ህብረቶች አሉ እና እናንተ ጋር ቀጥተኛ ግንኙነት ያለው የአብያት ክርስቲያናት ህብረቱ ነው ግን እርስ ባለውት እውቀትም እንደገና ደግሞ ወንጌላውያን መሆናቸውን እውቅና በመስጠት ሌሎችም ህብረቶች ውስጥ ያሉ ቤተ እምነቶች የዚህ ተጋሪ እንዲሆኑ በሪሶርስም በተለያየ ነገርም እንደ ዜጋ ተሳታፊ እንዲሆኑ ያደረጉትን አስተዋጽኦ አንዳንዱ መሪዎች ነግረውኛል ስለዚህ ይህን ክሬዲት ምናልባት በተገቢ መንገድ መነገር አለበት ብዬ ስላሰብኩ ነው ይህንን ማነሳው ወደ ዋና ወደ ተነሳንበት የሰላምና የሃይማኖቶች ጉዳይ ልምጣ አንዳንድ ሰዎች የሚያነሱት ሀሳብ አለ አመፅን ለማነሳሳት በተሳሳተ መንገድ ሊተረጎሙ የሚችሉ ትምህርቶች ጥቅሶች በሁሉም ሃይማኖት ተቋማት መካከል አሉ የሚል ነገር ይነሳልና ይህንን እንዴት ያሉ እርስ በመጽሐፍ ቅዱስ ላይ በተክስቶቻችን ያው ማንም ሰው የመጽሐፍ ቅዱስን አርትክል ላልተገባ ነገር እንደሚፈልገውና ለሚፈልገው ነገር መተርጎም ተገቢ ነው ብሎ አይታሰብም ማለት የመጽሐፍ ቅዱሳቸውመጽሐፍ ቅዱስ ውስጥ የተጻፉ አርትክሎች የራሳቸው የሆነ አውድ አላቸው የተገለጹበት መንገድ ያን በተሳሳተ መንገድ መተርጎም ለራስ በሚጠቅም መንገድ መጠቀም ብዙ ጎልቶ ይታያል እንግዲህ እኛ ጋር ብቻ ሳይሆን ሌሎችም ጋ እንዲ ተመሳሳይ ነገሮች እንዳሉ ሰዎች ይናገራሉ አሉ እንዲህ አይነት ነገሮች ለምሳሌ በጣም ሲምፕል ምሳሌ ላንሳ ደም ሳይፈስ ርኤት የለም የሚል መጽሐፍ ቅዱስ ክፍል ነው ይህንን ደም ሳይፈስ ርኤት የለም የምለው የመጽሐፍ ቅዱስ ክፍል ይሄ ትክስት ምንድን ነው መልክቱ ይህን እኔና አንተ ወንድማ ቤ ልንረዳ ምንም ችግር የለብንም በኢቫንጀሊካሉ ካሉ ይህንን ለመረዳት ብዙ ችግር ይኖራል ብዬ አላስብም የኢትዮጵያ ኦርቶዶክስም ይህን ልትረዳ ምንም የሚቸግራት ብዬ ካቶሊክም እንዲሁ በተመሳሳይ ይረዳሉ በደንብ ግን ሌላኛው ሶስተኛ ወገን ይህንን ክፍል እንዴት ነው የምረዳው የሚለው ምንም ማሰብ ያስፈልጋል ይዘን የምንወጣቸው ሞቶዎች የመጽሐፍ ቅዱስ ተክስቶቻችን ምንም መብታችን እንኳ ቢሆን ግን ሌላው እንዴት ነው የሚያየው ጊዜውስ ለምሳሌ አሁን ባለንበት አንዳንድ ችግሮች ባሉበት አካባቢ ላይ ደምስ ሳይፈስ ስርት የለም ብለ ይህንን አርትክል ይዘ ብትወጣ ሶስተኛው ግን እንዴት ነው የሚያየው አይትንክ ይሄ ክፍል ለምን እንደተጻፈ በደንብ ያው ይታወቃል በክርስቶስ በኢየሱስ ክርስቶስ ስለሚገኝ ድነት እና የኃጢአት እቅርታ ነው የሚያወረው ነገር ግን ሶስተኛ ወገን ይህን ተረዳ አሁን ደነገጡ ማለት ነው የተወሰኑ የጸጥታ አካላት እንዲ ደም ሳይፈስ ስርኤት የለም ስለዚህ ምንድን ነው አሁን ከወቅቱ ጋር አያያዙት ማለት ነው ከዛ በኋላ ልጆቹ ተይዘው ተጠየቁ በኋላ አስረዷቸው በኋላ ግን እንዲህ አይነት ነገሮች ጊዜውን በደብ እንዴት ነው የሚታዩ በእርግጥ የመጽሐፍ ቅዱስ ክፍል ጊዜ በመከራ ጊዜ በሰላም ጊዜ በድህንነት ጊዜ የሚባል ነገር ባይኖርም ቅሉ ግን የምንጠቀማቸውን ነገሮች ሌሎች እንዴት ነው የምረዱት የሚለው በደንብ እንድናይ እና ያለ አግባብ ትርጉምም እንዳይሰጥ በጣም ማሰብ ይፈልጋል እንዲሁ ሌሎችም እንዲሁ ለምሳሌ በጣም እኛ ሀገር ውስጥ ትልቅ ፈተና የሆነው የመጽሐፍ ቅዱስ ክፍል የኤፌሶን ምራፍ አራት ነው ምራፍ አራት ላይ አንድ ሃይማኖት አንድ ጥምቀት ይላል አንድ ጥምቀት የሚለውን እንተው እና አንድ ሃይማኖት የሚለው ሁን ይህንን ሌሎች እንዴት ነው የምረዱት ይህን ሞቶ ይዤ ለምሳሌ ኔ አሁን ይህንን በባንር አሰርቼ አንድ ሃይማኖት ብዬ ከመገናኛ ጀምሮ እስከ መስቀል አደባባይ ይህንን በባንር ይዤ ብሄድ ሌላኛው የኔ እምነት ሰርክል ውስጥ ወይም የክርስትና እምነት ሰርክል ውስጥ የሌለሰው ይህን እንዴት ነው የምረዳው? በጣም ማሰብ ይፈልጋል ገብተዋል ሀገር ማለት ብቻችንን አይደለም የምንኖረው ከሌሎች ጋር ነው የምንኖሩ አይ ቲንክ ይሄ ክፍል ለምንድን ነው የተጻፈው ኤፌሶን ምራፍ አራት ለምንድን ነው በክርስቶስ አካል ውስጥ ስላለው ህብረት ነው የተጻፈው እኔ አቃለሁ አንተ ታቃለ በክርስትናው ሰርክል ውስጥ ያሉ ሰዎች ሊረዱት ይችላሉ ሁሉ ሰው ይረዳል ክርስትና ውስጥም ሁሉም ሰው ይህንን ለምን ፐርፐዝ ነው የተጻፈው ብባል ይህን ፐርፐዝ ለምንድነው ይሄ ቴክስት የተቀመጠው ብለ ብታስብ በደንብ ላይረዱት የሚችሉ ሰዎች ይኖራሉ ከአስተማርን በደንብ ይረዱታል ይሄ ክፍል በዋናነት አንድ ሃይማኖት አንዲት ጥምቀት የምለው ዋናው ክፍል በክርስቶስ አካል ውስጥ ስላለው ህብረት ነው የሚያውረው ግን ሌላ ሰው እንዲሁ አርትክሉን ሲያነብ አንድ ሃይማኖት ኢትዮጵያን የአንድ ሃይማኖት ሊያርጓት ነው ብሎ ነው የሚተረጉማት ማለት ነው ስለዚህ ይሄ ፓብሊክ ላይ ፓብሊክ ላይ ስንወጣ የምንጠቀማቸው ነገሮች በጣም ትንቃቄ አንድ ወደ አንድ ታክሲ ውስጥ ያገኘት ሳይሰገድብ ስገድ የሚል ጥቅስ አጋጥሟል ብዙ ጊዜ በትራንስፖርት ሳይሰገድብ ስገድ የሚለው እኔ እና አንድ ወንድሜ ሙስሊም ጓደኛዬን ጠየቅኩት ማለት ነው በኋላ እሱ ሲነግረኝ ነው እኔ ራሴ እንዴ ሳይሰግድ ለእኔ ነው እንዴ እንግዲህ በኋላ እንትን ሳይባልብህ እንዲሁን የሚል ነው የሚል እኔ ራሴ ብዥታ ውስጥ ገብቻለሁ ማለት ነው በኋላ ጠየቅኩት አንድ ወንድሜን ቅድም ያልኩት ነገረኝ ማለት ነው ስለዚህ ሰው ይሞታል ሲሞት ጀናዛው ደግሞ ይሄድና ወደ መስጊድ ይሄዳል ይታጠባል ከዛ በኋላ የጸሎት ስነስርዓት ተደርጎ ወደ መካነ መቃብር ይሄዳል ያ ማለት ከመሞቴና ሌሎች በጀናዛህ ላይ ከመስገዳቸው እና ያን ስርዓት ከመፈጸመው በፊት በህይወት እያለ ሶላትህን በአግባብ ፈጽም የምል ነው አለኝ ስለዚህ ለዚህ ነው የምንጠቀማቸው ቴክስቶች እኔ ብዙ ማንሳት ችላለሁ ማለት አንዱ የደሳሳ ጥናታችንም ምክንያት ስለሆኑ እንዲህ አይነት ነገሮች አሉ ሌሎችም ጉዳዮች አሉ በተለይ የፓብሊክ ላይ ስንወጣ የምንወጣው ፓብሊክ ላይ የእኛን ሀሳብ የሚቀበል ሰው አይደለም ሁሉ ሰው ላይቀበል ይችላል ቴክስቶቻችንንም በተገቢ ሁኔታ ላይ ያረዱ ይችላሉ ስለዚህ ጥንቃቄም ያስፈልጋል ይሄ ማለት ይሄ ማለት ያልተገባ ትርጉም እንዳይሰጥ ነው ይሄ ማለት የምናምነውን እውነት በፍቅር ለሌሎች አንግለጽ ማለት ግን አይደለም ግን ያን የተጠቀምነውን የመጽሐፍ ቴክስት እኛው ራሳችን በተገቢ ሁኔታ እንድርስታ እንዳርገነዋል ወይ ሁለተኛ ሌላው ወገን ያንን በሚያይበት ሰዓት ምንድን ነው ያለው ፊሊንግ የሚለውን ለሌሎችም ጥንቃቄ ከባልንጀሮቻችሁ ጋር ሁሉ በሰላም ኑሩ ይብ ስለሚል ያን በተገቢ ሁኔታ ይሄ ምናልባት ወንጌል ስርጭት እንዳናካሄድ ምንምንምን የሚል ሌላ ትርጉም እንዳይሰጥ በተገቢ ሁኔታ ተረተን ግን በእውቀት ልናደርግ የኢግኖራንስ በጣም አደገኛ ነገር ነውና በእውቀትና የምናደረጋቸው ነገሮች በእግዚአብሔር መንፈስ ታግዘን ግን በይውቀት ልናደርግ ይገባል የሚለውን ፓብሊክ ላይ የምንጠቀማቸው ነገሮች በጣም በጣም ወሳኝ ናቸው የእምነት ተቋማትን ዝቅ ወይም ከፍ ሊያደርጉ የሚችሉ ስለሆነ እንደዚህም ብለን ተመቸን ብለንም አንድ የመጽሐፍ ቅዱስ ክፍል ይዘን ያልተገባ ትርጉም አንስጥ ስነ ትንታኔን በተገቢ ሁኔታ ማወቅ ያስፈልጋል በደም ማንበብ ያስፈልጋል በደም መረዳት ያስፈልጋል የበለጠ ደግሞ መንፈስ ቅዱስ ያንን የበለጠ እንድንረዳው ስለሚያደርግ ወደ እግዚአብሔር መቅረብ በጣም ወሳኝ ነው በጸሎት ሊሆን ይገባል ያ ካልሆነ በቀር አንድ ነገር አንስተን እየተነሳን ፕሮቮክ ልናደረግ አይገባም በእውቀት እናድርግ የሚለውን ለማከል ነው ከሃይማኖት እና ሰላም ጋር አያይዘው ከሚነሱ ጉዳዮች አንዱ የሃይማኖት አክራሪነት ጉዳይ ይመስለኛልና በተለይ ሃይማኖታዊ አክራሪነት ግለሰቡ ሃይማኖቱን በተገቢ መንገድ ይዞ ከፈጣሪው ጋር ካለው ግንኙነት ጋር የሚያያዝ ጉዳይ ይመስለኛል በእኔ ይታ ሌሎችን ጋር ለመጉዳት ወይ ከሌሎች ጋር በአመፅ ለመንቀሳቀስ ነው ብዬ አላምንም ግን ይሄ ጉዳይ አንዱ ከዚህ ጋር የሚነሳው ጉዳይ ነው እና የሃይማኖት መሪዎች ሃይማኖቱን ለመፅና አክራሪነት አለአግባብ መጠቀማቸውን እንዴት በውጤታማ መንገድ መፍታት ይችላሉ ግለሰቡ ያንን ያለውን ሃይማኖታዊ ጉዳይ ከራሱና ከፈጣሪው ጋር ብቻ በማድረግ ከሌሎች ጋር ሰላምን ከመፍጠር አንጻር እንዴት መፍታት ይችላሉ ይ ጉዳይ እን ያውታል ይሄ በጥናቱ ላይ አንዱ ከ 1 የመጀመሪያው ላይ አጥኞቹ በጥናት የለዩት የጽንፍ የሆኑ አመለካከቶች የሚል ነው ይሄ የሃይማኖትንም ሃይማኖታዊ ፅንፈኝነትንም ጭምር ምናልባት የሃይማኖታዊ አክራሪነት ምናልባት እምነቱን በተገቢ ሁኔታ ተረቶ አክሮታል ልንል እንችላለን ጽንፍ መያዝ ግን በጣም አደገኛ ነገር ነው ጽንፈኝነት በባህሪው ከኔ ውጭ የሚለውን ምልከታ ነው የሚያሳየው ከኔ ውጭ ከኔ በቀር እኔ ለእኔ የሚለውን ምልከታ የያዘ ነው ይሄ አደገኛ ነው በጣም በነገራችን እውነት ነው የእምነት ተቋም ለእኔ እምነቴ የኔ ነው ፈጣሪም የሚጠይቀኝ በግሌ ነው በማህበርም አይደለም ለዛ ለተገዛውለትና ላመምኩበት እውነት በተገቢ ሁኔታ በስርዓት መኖር አለብኝ ብዬ አምናለሁ ሌላውም እንደዛው ነገር ግን ከኔ ውጭ ሌላ በዚህ አካባቢ ሊኖር አይችልም ከኔ ውጭ በዚህ አካባቢ ሌላ እምነቱን ኤክሰርሳይስ ሊያደርግ አይችልም ከኔ ውጭ በዚህ አካባቢ ላይ እንዲህ አይነት ትምህርቶች ሊሰጡ አይችሉም መኖርም አይችሉም የሚሉ ምልከታዎች ግን ፅንፈኝነት ናቸው ይሄ ለአብሮነታችን በጣም አደገኛ ነው ይሄን ነው መቃወም ያለብን እኛም የምንሰራው በዚህ ነው ኢትዮጵያ የምንላት ሁሌ መልሽ ያው ኢትዮጵያ እላት አለው በጣም ስለመወዳት ማለት ነው ኢትዮጵያ የዚህ የሁሉ ድምር ናት ኢትዮጵያ ስንል ተራሮቿ ሸንተረሮቿ ወንዞቿ እንዳሉ ሆነው የዚህ ድምር ነው ሁሉም አለ የሁሉም ቤት ነው በዚህ ውስጥ ሁሉም የራሱን እምነት አመለካከት ኤክሰርሳይዝ ያዳል እንኳን እምነት አይደለም የራሱ የሆነ ፐርሰፕሽን ግንዛቤ ይዞ መሄድ ይችላል ያ መብቱ ነው የንን እምነት ኤክሰርሳይስ አረጋለው ይህንን እምነት አካሄዳለው ይህንን አስፋፍ አለው ስል ሌሎችም ሊያስፋፉ እንደሚችሉ ሌሎችም እምነታቸውን ኤክሰርሳይዝ እንደሚያደርጉ እውቅና ልንሰጥ ይገባል አንዳንድ ቦታዎች ላይ አንዱ በአንዳንድ ቦታ በታሪክ አጋጣሚ የአንድ እምነት ተከታዮች ይበዛሉ በአንዳንድ ቦታ ደግሞ የአንዳንድ እምነት ተከታዮች ቁጥራቸው አነስተኛ ሊሆን ይችላል ስለዚህ ማጆሪቲ ስላለ ማይኖሪቲውን አክሰፕት የማድረግ አካሄድ ካለ እሱ ነው ዘንፈኝነት በጣም አደገኛ ነው ማለት ነው ስለዚህ ያንን አክሰፕት አንዳንድ ቦታ ላይ እንዲአይነት መልከታዎች አሉ የተሳሳተ ነው በቅርብ ጊዜም እየሰማቸው ነበር አንዳንድ ቦታ ላይ የእምነት ቦታዎችን የማቃጠል የማሸማቀቅ ምንም ነገር እንዲአይነት ድምፅ መስማት አንፈልግም የምሉ አይነት ነገሮች የቀጥላቻ የትም አደርስም በነገራችን የትም አደርስም እግዚአብሔር ቢፈልግ እኮ ሁሉንም አንድ ያደረግ ነበር ምን ምን ያቅተዋል እሱ ሉዓላዊ ነው አይደል አ እግዚአብሔር ሉዓላዊ ነው ሁሉንም እኮ ጨፍልቆ ግን ጉድዊል ሰጠ ለሰው ልጅ በጎ ፈቃድ በፈቃድ ላይ የድነት ጥሪም እኮ በፈቃደኝነት ላይ ተመሰረተኝ በኃይል አይደለም በቃ የኔን እምነት ካልተከተልክ መኖር አችልም የኔን አመለካከት ካላስክ በዚህ አካባቢ ላይ መንቀሳቀስ አችልም በእኔ አይነት የእኔ ብሄር ካልሆንክ እዚህ መኖር አችልም በጣም ፅንፍ የያዘ አመለካከት ነው ከዚህ ይሄ መታረም አለበት ብለን ነው መናስበው እኔም ከሃይማኖታዊ አስተምሮ ወይም ካደግኩበት ማንነት የሚመነጨው ይሄ ነው ቴክስቶቻችንም ይህንን ነው የሚያስተው የእኔ ብሄር ካልሆንክ የእኔ ሃይማኖት ካልተከተልክ የእኔን አመለካከት ካላስኬትክ ካላራምትክ በእኔ እኔ በሰፋውልህ ባዘጋጀውልህ ልክ ካልታጠቅ ካልተጫማ የሚል ምልከታ ስተት ነው ይሄ መታረም አለበት ኢትዮጵያውያን ከዚህ መውጣት አለብን ፈጣሪ ትልቁ ፈጣሪ ሎዓላዊ አምላክ የምንለው ሁሉም እምነቶች ሉዓላዊ አምላክ ሁሉን ቻይ ነው እሱ ገደብ የለው አልፋና ኦሜጋ ነው የምንለ አምላክ ለሰው ልጆች በሱ ለተፈጠሩ ለሰው ልጆች ነፃነትን ከሰጠ ብትፈልግ የመንኝ ካመንከኝ ይሄ ይሄ ሪዋርድ አለ ባትፈልግ ደግሞ መብት ነው ብሎ ነፃነት ከሰጠ እኛ በሰዎች ማንነትና ስዕብና ውስጥ ገብትን ይሄ ካልንክ እንዲህ ካላደረክ ብለን የምንናገረው የፈጣሪን ቦታ ወስተናል ማለት ነው ይሄ የእኛ ሚና አይደለም እኛ ምናልባት እኔ የነን እምነት ለሌሎች በፍቅር ልገልጥ ይችላል ይሄ መብቴ ነው መቀበል ያለ መቀበል የሰውየ ጉዳይ ነው የሚሆነው ማስገደድ ግን በእምነት አይቻልም በእምነት ብቻ አይደለም ማንም ደግሞ ወዶ በአንድ ብሄር ውስጥ አይወለድም ይህንንም ማወቅ አለብን ሰው የሚለውን ስብዕና በደንብ ማየት ያስፈልጋል ከዛ ነው ሰው እንግዲህ እንደ ክርስትና በአርያ ስላሴ የተፈጠረ በእግዚአብሔር አምሳል ተፈጠረ ብለን ነው የምናምነው ክርስቲያኖች አይደል ይህን ትልቁን ስበና አላብሶት ከሌሎች ፍጥረታት እግዚአብሔር አብልጦ የፈጠረው ትልቅ እንክብካቤ ያደረገ እንደውም እንደ ክርስትና ደግሞ በጣም ከዛም ያለፈ ማለት ነው ህይወት የተሰጠለት ለሰው ልጆች አይደል አምላክ ራሱን ዝቅ ያደረገበትና ለማዳን የድነት መንገድ ያዘጋጀለት የሰው ልጅ ወርዶ ከእንስሳ በታች ከእንስሳ በታች ሰውን ሲያዋርድና ክቡር የሆነውን ሰው ሲያቃልል ከዚህ ያለፈ ክፉ ነገር የለም ስለዚህ የምነት ተቋማት ይህንን በደንብ አስበንበት መስራት መቻል አለብን ሰው የምል ክቡር ሰው ሰብአዊነቱን ልንጠብቅ ይገባል ስለዚህ አክራርነት ለማንም አይጠቅምም ማለት ፅንፈኝነት ለማንም አይጠቅምም ጽንፈኝነት አደገኛ ነው ይሄ ጽንፈኝነት በሃይማኖት ብቻ አይደለም በብሔር ሊሆን ይችላል በጎሳ ሊሆን ይችላል በፖለቲካውስ ሊሆን ይችላል የትኛውም ቦታ ላይ የትኛውንም ስምንስጠው ጽንፈኛ የሆኑ አመለካከቶች ሌሎችን ለመጋበዝ በር ዘጌዎች ናቸው ለሌሎች እድል የማይሰጡ ናቸው ይሄ ደግሞ በፈጣሪም ዘንድ በሰዎችም ዘንድ የተወገዘ ተግባር ስለሆነ ጽንፈኝነትን አጥብቀን ልንቃወም በዚህም የተሰማሩ ከኔ ብቻ በቃ በዚህ ምድር ላይ እኔ ብቻ ከኔ በላይነት ብሎ የሚል ከኔ ብሄር ከኔ በላይ የሚል ካለ እሱ የተሳሳተ ነው ፖዚሽኑ ልክ አይደለም መስተካከል አለበት ብለን መምከር አለብን ማስተማር አለብን ብዬ ነው ወደ መጨረሻ አካባቢ እየተጠጋ ነው እና አንድ ሁለት ጥያቄዎችን ላንሳ በእኛ ሀገር አሁን ብዙ ጊዜ ሚዲያ ላይ ስንመለከት የሃይማኖት አባቶች እምነታቸውን ለማስጠበቅ ወይም አማኞቻቸው ላይ የሚደርስን የሃይማኖት ጥቃት ከመከላከል አንጻር ወደ አደባባይ የወጡ የሚናገሩበት ጉዳዮች ይታያሉ ነገር ግን ቀጥተኛ ኃላፊነታቸው ያ ብቻ ነው ወይ በአካባቢያቸው ያሉ የሌሎች እምነት ተከታዮች የሚደርስባቸውን በደልና ተጽዕኖ ወይም ሃይማኖታዊ ጥቃቶችን ከመከላከል ረገድ እንዲህ አይነት መድሮዎችን አለመቻቻሎችን በሚፈጠርበት ጊዜ ለሌሎች ስ ድምፅ መሆን ወይም ደግሞ እነዛ እስከ ማሰራረቅ ጉዳይ ሀላፊነት አንጻር ሀላፊነት የለባቸውም አለባቸው ቅድም እንዳልኩ ነው እንግዲህ በአንድ አካባቢ ላይ ቁጥሩ ሊያንስ ይችላል የአንድ እምነት የአንዱ ደግሞ ከፍልል ይችላል ሁልጊዜ ማጆሪቲው ማይኖሪቲውን ቁጥር ያለውን አክሰብት አድርገው ተከባብሮ መኖር የተሻለች ኢትዮጵያን እንድኖራን ያደርጋል ምክንያቱም ለምን መሰለ በአንደኛ ቦታ ላይ ማጆሪቲ አለኝ ብለ ጥቃት እንድደርስ ዝም ብትል እንደ በጥቃቱ ባትሳተፍ ግን ዝም ብትል በውስጥ መስመር ጥሩ ነው አድርጓቸው ብለ ምትመክር አንተም በሌላ ቦታ ላይ ደግሞ ማይኖሪቲን ያው ትጠቃለ ማለት ነው በሌላ መንገድ ጥቃት ይደርስ እሱ በደንብ ማየት ያስፈል ለዚህ ነው ባላንስ የነገሮችን የምናይበት ሚዛን ቱንቢ ያስፈልገናል ሁ ላለው ቱንቢ ያስፈልገናል በዚህ ምድር ላይ ስንል ቱንቢ ከልልን ሚዛን ነው ቱንቢ ስለዚህ በጣም አስፈላጊ ነው እና ሰዎች በራሳቸው ጫማ በራሳቸው ልክ ነው የሚያዩት ያ አደገኛ ነው ትንሽ አስፍቶ ማየት ይፈልጋል ይሄ በጣም አደገኛ ነው እና ወጥተው ማወጅ ብቻ አይጠቅሙም ህዝብን ለዛ ነገር ማነሳሳት አይጠቅምም ሄዶ በቦታው ያለውን ችግር መፍታት ያስፈልጋል ሁሉም ጋር ይብዛ ሚነስ የአገር ሽማግሌዎች አሉ የሃይማኖት አባቶች አሉ ታዋቂ ግለሰቦች ቀና የሆኑ ሰዎች ኢትዮጵያ ውስጥ አሉ በብዛት በነገራችን ገጠሪቷ ኢትዮጵያ ውስጥ ብትሄድ ስቲል ነው አሁን ችግሮች ባሉባቸው አካባቢ እንኳ ቤትገባ አርሶ አደሩ ትትናው ለሰው ያለው ፍቅር ለሰው ያለው ትህትና ያን ህዝብ ነው እኮ እንደፈለግን ውስን ሶሻል ሚዲያ እና አክቲቪስት ሆኖ እያሾረው ያለው ይህ ህዝቡን አይወክልም በነገራችን ጥቂት ናቸው የሚረብሹ እኮ እነዚህ ደግሞ የተረበሹ ሰዎች ናቸው የሚረብሹን በነገራችን ስለዚህ ይህንን ለዛ ህዝብ በዛ ህዝብ መካከል የሚፈጥሩ ችግሮችን እኔም ማምነው እዛው ባለበት በአካባቢው ማህበረሰብ ባህልና ቋንቋ ባህልና የሀገር ሽማግሌ ስርዓት መፈጸም በጣም የተሻለ ቤስት መንገድ ነው ብዬ ነው ማሰብ ብዙ ጊዜ እዚህ ሆኑ አደል ሰዎች የሚጨውት ማዕከል ላይ የሆኑ ይጨዋሉ አይደለም ታች ወርደው እዛ ማህበረሰብ ጋር ያለውን ችግር ማህበረሰቡን እዛ አካባቢ እንግዲ በአንዳንድ አካ እዛ የሚኖር ኔቲቭ የምንላቸው ሰዎች ይኖራሉ አደ ሁሉም ጋ ይኖራል የዛ ይህን አክሰፍት ማድረግ ያስፈልጋል ያው ኢትዮጵያ በዛ ብሔር በዛ ቋንቋ ያላት ሀገር ስለሆነ ያንን የዛን ማህበረሰብ ስነልቦና በተገቢ ሁኔታ መረዳት ያስፈልጋል ይሄ ዝም ብሎ እዚህ ኦፊስ ላይ ቁጭ ብለን እንደምንናገረው አይደለም ነገሮች ያ ማህበረሰብ ለምሳሌ ኦሮሚያ አንድ ጫፍ ላይ አንድ በአይምነት ተቋማት መካከል አለመግባባት ተፈጠረ ብባል እዛ ሄዱ የዛን ማህበረሰብ ስነሎ በሆነ አንደርስታ በሌላኛውም ሳይ ችግር ካለ ያንን በተገቢ ሁኔታ ተነጋግሮ መፍጣት ያስፈልጋል እሱ ነው ቤስት መንገድ በማጨው አይደለም አሁን የሚያምነው ነገሮችን አምጥቶ በማጨው ነው ሰው የሚያምነው እሱ ብዙ ውጤት ሞር እዛ ያለውን ማህበረሰብ አንቅተ በዛ ማህበረሰብ ስነልቦና ያንን ችግር መፍታት የተሻለ መንገድ ነው ብዬ ነው ማስቡ ስለዚህ የእምነት ተቋማት ጥሪ አምጥተው በቃ እንዲያርጉ ብሎ እዚ ከማጨውና ከማድረግ ይልቅ እዛው አካባቢ ለለካል ባለው ማህበረሰብ ስነልቦና ውስጥ ገብቶ ያንን ስነልቦና የአገር ሽማግሌዎች አሉትና ያንን ተጠቅሞ ያን አካባቢ ችግሮችን መፍታቱ በጣም የተሻለ ነው የሚሆነው እንግዲህ ይህንን በተደጋጋሚ እያየን ነው አንዳንዶቹ ወደ አደባባይ ያመጡና እንትን ያድርጉታል ፕሮቮክ ለማድረግ ይሞክራሉ አንዳንዶቹ የዛን አካባቢ ማህበረሰብ ሊያንቋሽሽ በሚችል መንገድ ያወራሉ ያ ትክክል ነው ብያላስብ የትም ጋር እንዲህ አይነት ተመሳሳይ ችግሮች በሚፈጠሩበት ሰዓት ከዛ አካባቢ ማዋቅር ይኖራል የእምነት ተቋማትም እዛ የመንግስት ማዋቅር አለ እዛ የማህበረሰብ ተወካዮች አሉ የሀገር ሽማግሌዎች አሉ እሱን ይዞ እዛው አካባቢ ላይ ያለውን ችግር እዛው አካባቢ መፍታት የተሻለ መንገድ ነው ብዬ ማስ ከዚህ የተነሳ ነው እርስ በአዲስ አበባ የሃይማኖት ተቋማት ጉባኤም ላይ ከብዙ የሃይማኖት መሪዎች ጋር የመገናኘት እድል አሎት በፌዴራል ደረጃም በተለያዩ ጉዳይ ከእምነት አባቶች ጋር የመገናኘት ልምድ ስላለ በተሳካ ሁኔታ ሰላምና እርቅ እንዲፈጠር አስተዋጽኦ ያበረከቱ የሃይማኖት መሪዎች ብለው የሚጠቅሷቸዋሉ እርስ እንደ ምሳሌ እንደ ሞዴል የሚያዋቸው ከነሱስ ሌሎች ሃይማኖት መሪዎች ምን መማር ይችላሉ እንግዲህ ይሄ ጊዜ ይፈልጋል ያው ያለንበት ጊዜ በጣም አስቸጋሪ ነው ብዙ ችግሮችም ተፈጥረዋል እንግዲህ እዚህ ላይ ማን ነው ምን ሮል ተጠቀመ ምን አድርጎ ምን ለውጥ አመጣ የሚለው እንደው ሪኮግናይዝ ከማድረግ የሚጀምር ስለሆነ በደንብ ማስብ ይፈልጋል ብዬ ነው ማስበው እኔ ለእነዚህ ለአባገዳዎች ትልቅ ቦታ አለኝ ይህን ዋናው ምክንያት አክሰሱ በደንብ ከተመቻቸ ችግሮችን የመፍታት አቅም አላቸው እና በዚህ በጉጂ እና በገዲው መካከል የነበረውንም ችግር የፈቱበት እና ሌሎችም አካባቢ ያሉ ችግሮችን የፈቱበት ሁኔታ በጣም አፕሪት ሊደረግ ይገባል ወደፊት ማስፋት ያስፈልጋል ቅድም የምንለው ችግሮች እንዳለው ነው ቅድም ሁለተኛው የጋሞ አባቶች ትልቅ ሪኮግኒሽን በእርግጥ በመንግስት ደረጃም በጣም ሪኮግናይዝ ተደርገዋል ትልቅ ስራ ነው የሰሩት በዛ ጊዜ ሊደርስ የነበረውን ጥፋት ነው ያዳኑት ያየ የሃይማኖት አባቶች መከፈል የሚገባውን ዋጋ ለመክፈል ቆርጠው ከተነሱ ትውልድ ዛሬም ቢሆን ተስፋ መቁረጥ አለብን ብያላስብም ይሰማል ስለዚህ መጋሞ አባቶች ያደረጉት በተለያየ መድረክም በትሉ በብዙ መንገድ ተገልጸዋል ትልቅ ሪኮግኒሽን የሚሰጥ ይውቅና የሚሰጠው ተግባር ነው ወደፊትም ተጠናክሮ መቀጠል አለበት ብዬ አስባለሁ። ሌላኛው ሃይማኖት አባቶችም አሁን ትግራይ ላይ የነበረውን ችግር ምንም ባይሳካም ያደረጉት ጥረት ሊበረታታ ከሶስት ጊዜ በላይ ተኬዷል የሀገር ሽማግሌዎች ጭምር እናቶችም ትልቅ ጥረት አድርገዋል ዞሮ ዞሮ እንደ እድል ሆኖ አልተሳካም አንድ ጊዜ አልተሳካም ማለት ሌላ ጊዜ አይሳካም ማለት ግን አይደለም ስለዚህ ይሄ በጣም ቢበረታታ ጥሩ ነው ብዬ አስባለሁ ከዛ ባሻገር እናቶች በተለይ እናቶች በጣም ዞረዋል የተለያዩ ክልሎች ታስታውስ እንደሆነ አብይ አማራ ክልል ሄደዋል ትግራይ ሄደዋል ባካችሁ ብለው እንግዲህ በጡቴ ካሉ ማንም ሞ ልጅ ወሰው አያልፍም ይሄ በጣም ትልቅ ካልቸር ነው በተለይ ይሄ እናቶች ያንን ሲያሳዩ ነበርና ይሄ በጣም ሊበረታታ ወደፊትም ይሄ ሁኔታ ከሌሎቹ ስትራቴጂ የተሻለ መንገድ ነው ሰላምን ለማምጣት የተሻለ መንገድ ነው እነዚህ ለእናቶች ትልቅ እውቅና መስጠት ጥሩ ነው ብዬ አስባለሁ በተለያዩ ቦታዎች ላይ የአረስንቄ ባህሉን ተከትሎ የኦሮሞን ባህል ይዞ አረስንቄዎች የሚሰሩ ስራ አረስንቄ ቆመች ማለት አቁም ማለት ሁሉም የያዘውን መሳሪያ በእጁ ዱላውን መሬት ላይ ያስቀምጣል ይሄ ሊበረታታ ይገባል በተለያዩ ብሔረሰብ ውስጥ ብዙ አይነት ባህሎች አሉ እኔ ለሃይማኖት አባቶች ለሀገር ሽማግሌዎች ለእናቶች ትልቅ እውቅና ሊሰጥ ይገባል በተቋም ደረጃም እነዚህ ከነዚህ አባቶች ጋር መስራት በጣም ጥሩ ነው ብዬ አስባለሁ በጣም በጣም ትልቅ ስራ ያስፈልጋል ከዛ ባሻገር ፓስተር ጻዲቁም በጣም ትልቅ ስራ ሰርተዋል እኔ ሪኮግናይዝ አረጋለሁ በእውነት ይሄ ከጥበት ወጣ ያለ ነው ፓስተር ጻዲቁ በዚህ አጋጣሚ ቢገልጽ ደስ ይለኛል እና በጣም አንዱ ሞዴልም ስለሆነ ጥሩ ነገር አይበታለው ርኮግናይዝ ማድረግ ጥሩ ነው እንዲህ አይነት አባቶችን ሌሎችም ብዙ አባቶች በስም ባልጠራም አሉ በጣም ብዙ አባቶች ማለት ነው ስለዚህ እነዚህን አባቶች በእድሜያቸው ልክ በጎን ነገር ማድረግ ካላቸው ከማንነታቸው ከብሄራቸው ወጣ ብሎ ማሰብ ከእምነት ተቋሞቻቸው ወጣ ብሎ ለኢትዮጵያ አንድነት ለህዝቦች ህብረትና መተባበር አብሮነት ብዙ ዋጋ የከፈሉ ብዙ አባቶች አሉ ብዙ የምንጠራቸው እኔ እንደውም ስላልተዘጋጀው እንጂ በስም ሁሉ ሊጠራቸው የሚችላቸው ብዙ አባቶች አሉ ሁሎም ዋጋ ከፍለዋል በዚህ ሀገር ውስጥ በሌሎችም እምነቶች በእስልምናውም በኦርቶዶክስም ብዙ ዋጋ ለምሳሌ አሁን ሸያጅ ብራሂምን ብናነሳ አሁን ባለበት ሁኔታ ከሞላ ጎደል የእስልምናው በእስልምና አካባቢ ላይ የሚታዩ ችግሮች ሆልድ ተደርጎ በአንጻራዊነት ሰላም ሆኖ እስልምና በሀገር ግንባታ በልማት በሰላም ላይ እየሰራ ዋጋ እየከፈሉ ነው ያሉት እነዚህ አባቶች ሪኮግናይዝ ሊደረጉ ይባል ፓትራሪኩ አቡነ ማቲያስ ሪኮግናይዝ ሊደረጉ ይገባል ምክንያቱም እነሱ የሚያዩበት አንግል አለ ማለት እኛም ማናያቸው በነገራችን ሽማግሌን ማክበር መጽሐፉም ከመካከልህ ሽማግሌ አይጥፋ ይላላል የሽማግሌዎች መኖር በጣም አስፈላጊ ነው ተላላቅ ሰዎች መኖር በጣም አስፈላጊ ነው ለሀገር እኔ እንደማስበው አይደለም እኔ አሁን በጎልማሳነቴ እኔ እንደማስበው አይደለም አባቶች የሚያዩት ከኔ በተለየ መንገድ ታሪክ ያስተምራቸዋል ልምዳቸው ትልቅ ነገር ነው እነዚህ አባቶች በተለያዩ አይነት እምነቶች ያሉት እንደነቄስ ዮናስ ካ በቃልት ያሉት በሌሎችም የእምነት ተቋማት ያሉት የቀድሞዎቹም ጉድና ትልቅ ታሪክ የሰሩ ለቤተ ክርስቲያን ለእውነት የቆሙ አባቶች ሊታወሱ ይገባል በህይወት ያሉም በይት የሌሉ ስለዚህ የሃይማኖት አባቶችን ሪኮግናይዝ ማድረግ ለነገ ትውልድ በረከት ነው ብዬ ነው ማስበው እኔ በግሌ ስለ እንደዛ እንደሚያስቡ ተስፋ አረግ አለው የሃይማኖት አባቶች ብዙ ዋጋ ከፍሏል ከዚህ የበለጠ እንዲሰሩ ከፍርሃት ወጥተው ህዝብን አንድ የሚያደርግ ልጆቼ ልጆቻችን አንዱ ነው አንድ መሚያደርጋቸው አንዱ የሚል አቅም እንድኖራቸው ሳፖርት ማድረግ ይፈልጋል ከመንግስት ጋር ደግሞ ተቀራርቦ መስራት ጥሩ ነው ብዬ ነው ማምን እንደዛ ነው በነገራችን ከመንግስት ጋር ተቀራርቦ መስራት ጥሩ ነው መምከር ጥሩ ነው መመካከር ጥሩ ነው ምክርን መቀበል መቀባበል ጥሩ ነው ብዬ ነው ማስበው ብቻ ሰፊ ብዙ ነገሮችን መስራት ይፈልጋል በእኛ በህይወትም ያሉ በህይወትም የሌሉ ብዙ አባቶች በኢትዮጵያ ውስጥ ብዙ ዋጋ አሉ። አንድ አባት እዚህ አንቦ አካባቢ ላይ በጣም የሚገርም እኔ ሊሙትና እናንተ ታረቁ እኔ ዛሬ እዚህ ቢሰዋ ብሎ ያሉት አባት ስማቸውን አሁን ላስታውስ አልችልም በጣም ሪኮግናይዝ አርጋለሁ እንዲም ያሉ አለሁ እኔ ዛሬ ሊሰዋ እና እናንተ ግን ታረቁ የምን የፖለቲከኞችን ለማስታረቅ የተጠቀሙበት ቃል ነው ቴነት አባቶች አሉ እነዚህ አባቶች እውቅና ልሰጣቸው ይገባል አብረን ብንሰራቸውና ተስፋ እንዳይቆርጡ ብናደረግ ብዙ ለኢትዮጵያ ትልቅ ጸጋዎችና ሀብቶች ናቸው ስለዚህ በዚህ አግባብ መስራት ብንችል በጣም ጥሩ ነው ብዬ ነው የማስበው በጣም አመሰግናለሁ መጋቢት አምራት ከውድ ጊዜው ላይ የሃይማኖት መሪዎች ሚና በሰላም ግንባታ ዙሪያ በሚል ርስ ሀሳብ እይታውን እንዲያጋሩን ጋብዘን እይታውን ስላጋሩ ከውድ ጊዜው ላይ ይህን ስላካፈሉን እጅግ አርጌ አመሰግናለሁ በጥያቄዎች ስለተገባደዱ በመጨረሻ እርሶ ቀረ የሚሉት ወይ ቢተላለፍ የሚሉት መልክት ካለ ድሉ ለእርሶ ለተው መገቢ እንግዲህ አብይ በጣም እንግዲህ የክሊሽያ ቲቪ ዛሬ በዚህ ስፍራ ላይ በተለያዩ ርዕሰ ጉዳዮች ላይ በተለይ በጣም ሆት ሽዎች ናቸው ያነሳቸው ከላል ጉዳዮች አይደሉም በእነዚህ ጉዳዮች ላይ እኔም የኔን እይታ እንዳካፍል ስለጋበስከኝ ከልቤ ማመስከን ፈልጋለው ከዛ ባሻገር እንግዲህ ኢትዮጵያ ኢትዮጵያ ብለን የምና የምንወዳት አገራችን የብዙ ብሔር ብሔረሰቦች አገርናት ይህን ሬኮግናይዝ ማድረግ ያስፈልጋል ከጽንፈኝነት መውጣት ሁሌም የሚለው ነው ከጽንፈኝነት መውጣት ያስፈልጋል አንዳንድ ነገሮችን በሌላ እግራችንን በሌላ ጫማ ላይ ከተንም ማየትን ይፈልጋል ለዚህ ነው ቱምቢ ያስፈልገናል ያልኩት እና አግርን እንዴት ነው የምናየው የጋራ ጉዳይ ላይ የጋራ ትርክቶች የሉንም ወይ እንደ የሚያጣላን ብቻ ነው ወይ ያለው የሚያጋጨን ብቻ ነው ወይ ያለው በእኛ ሀገር ውስጥ በደንብ ማየት ይፈልጋል እሌቶች ራሳቸውን ማየት አለባቸው እውቀት በጥበብ ታጅቦ እውቀት በማስተዋል በስክነት ታጅቦ ትውልድን የማንጽ ከሆነ እውቀት አይደለም ትምህርት እስምን ይጠቅማል በተገቢ ሁኔታ በተግባር የሚታይ ሰዎችን የማያቀራርብ ሰዎችን እርስ በርስ እንዲከባበሩና በአንድ እግር ውስጥ በጋራ ሆኖ ለጋራ ተሊኮ እንዲቆሙ የማያደር ከሆነ ይውቀትም አንዳንዴ ያለ ቦታው ይሆንና መጥፎ እይታ እንድኖረን ያደርጋል ስለዚህ ተማርን የምንል እድሉን አግኝተን ሚዲያ ላይ ይወጣን። ሶሻል ሚዲያ ላይ ሜንስትሪም ሚዲያዎች ላይ ወጥተን የምንሰራቸው እና የምናስተላልፋቸው መልክቶች በጣም ጥንቃቄ ያስፈልጋሉ በጣም ሶሻል ሚዲያ አያለው ያለው አያለው ከኢትዮጵያዊ ስነምግባርና ምግባርና ግብረገብ ወጣ ያሉ ብዙ ነገሮች ናቸው የሚታዩት ሶሻል ሚዲያ ላይ በእኛ ሀገር የእኛ ሀገር ብሂላል አፍ ሲከፈት ጭንቅላት ይታያል ይላሉ እንደው ተመቸን ብለን የምናወራቸው ነገሮች ማንነታችንንም ጭምር ስለሚያሳዩን እንደው ራሳችሁን ብታዩ የእውቀት ደረጃችሁን የስብና ደረጃችሁን ነው የሚያሳየው እንዶ ተመቸ ተብሎና ፎለር ብዙ አገኘውና ትንሽ ድጎማ ድርጎ አገኘው ተብሎ ብዙ ነገር አይደረግም ብዙ ስለሰበሰብን እንደው ብዙ እናትርፋለን ማለት አይደለም ሰው ብናትርፍ ነው የሚሻለው ትውልድ ብናንጽ የሚሻል ይመስለኛል ይህን አክሴስ እና እድሉን ካገኘን ህዝብ የሚያቀራርብ ነገር ላይ ትኩረት ብናደርግ የእምነት ተቋማትም በፖለቲከኞችም ለፖለቲከኞችም መልእክት ነው ያለኝእና ህዝብን የሚያነጽ ህዝብን አንድ የሚያደርግ ነገሮች ላይ ትኩረት ብናደረግ የጋራ የሚያደርግም ብዙ ነገሮች አሉ በሀሳብ አንድ ወቅት ላይ የተለያየን ማለት ፈጽሞ በሁሉም ነገር አንስማማ ማለት አይደለም ስለዚህ ሀገር የጋራ ሀገር አለችን ለሀገር ግንባታ የራሳችንን ሚና በተገቢ ሁኔታ ልንወጣ ይገባል አክሰስ አለን ብለን ደግሞ መድረክ ላይ የምንወጣ ሰዎች ሰባኪያን ኢማሞች ቄሶች ሁሌ ማነሳው እምነት ተቋም ስለሚመራ ነው ሁሉንም እንትን የምለውና እድል አገኘን በአንድ አጋጣሚ ፈጣሪ በህዝብ ፊት እንድንቆም እድል ሰጠን ያ እድል ለምን ፐርፐዝ ነው የምንጠቀመው ነው ዋናው ፈጣሪ ለጠራንና ለተቋቋምንበት ለተጠራንበት አላማ ነው ወይስ የእኛን ፍላጎት ለማሳካት ስለዚህ በተገቢ ሁኔታ እሱን ብናየው የምል እምነት አለኝ እና የእምነት ተቋማትን ምስባኮቻችን እንደ በቃ ማለት ስብና የተላበሱ ቢሆኑ ምናስተምራቸው ምናስተምረው በእውቀት ብናስተምር ጥሩ ነው ያለ እውቀት መቆም ቅድም እንዳልኩት ነው ገና መናገር ስንጀምር ማን እንደሆን መገመት ቀላል ነው ስለዚህ እንደው ተመቸን ብለን የምናውራ ሁሉ ሰው ስለሳቀና ስላጨበጨበ እውነት እንዳይመስል ኢትዮጵያ የራሷ የሆነ ባህል አላት አንድ ቀን ካልተመለስን ነቅሶ ይጥላል ሰው የሚረባ ነገር የሚጨበጥ ፍሬ የሌለ ነገር ከሆነ እኮ ይጣላል ለጊዜው ምስቅ የሚያጅብ ሰው ሊኖር ይችላል ያ ሁሌ ይቀጥላል ማለት ግን አይደለም ስለዚህ በደንብ እናስብበት ጥሩ ነው የምል እምነት አለኝ በተለይ ሚዲያዎች ትልቅ ሚና ነው ያለን ዛሬም በዚህ ስፍራ ይህን ሰፊ ጊዜ ውስጄ በዚህ በኤክሌሽያ ቲቪ ላይ የኔን ምልከታና የኔን ሀሳብ እንዳካፍል እድል ስለሰጣችሁ። ከልብ አመሰግናለሁ አብይ በጣም አመሰግናለሁ በርታ ከምንም በላይ ደግሞ አሁን ያልኳቸው እዚ ያቀረብኳቸው እኔ ምልከታ የራሴ ብቻ መሆኑን በዚው አጋጣሚ ለመግለጽ ነው ከልብ አመሰግናለሁ በጣም አመሰግናለሁ መጋቢ ስትከታተሉ የቆያችሁት እይታ የተሰኘውን መራ ግብራችን ነው በመግቢያ ላይ እንደነገርኳችሁ እይታ ዘወትር እሁድ ምሽት በኤክሌሲያ ሚዲያ የሚተላለፍ መራ ግብር ነው እይታ ዋና ትኩረቱን በአገር አቀፍ በቤተክርስቲያን ና በሌሎች ማህበራዊ ጉዳዮች ላይ አድርጎ የመሪዎቹን እይታ የእንግዶቹን እይታ የምንዳስስበት መራህ ግብር ነው ማዕቀፋችን ደግሞ የወንግላያን ማዕቀፍ ውስጥ ሆኖ የሚሰራ መራህ ግብር ነው ለዛሬ የመረጥ ነው የሃይማኖት መሪዎች ሚና በሰላም ግንባታ ዙሪያ በሚል ሀሳብ ላይ እይታቸውን እንዲያጋሩን የጋበዝናቸው መጋቢት አምራት አበጋዝ ጥሩ ጥሩ ሀሳቦችን አንስተዋል እየተሰማችሁን ሀሳብ በኮሜት መስጫ ላይ እንደገና ደግሞ በስክሪን ላይ ባለው አድራሻ ልታካፍሉን ትችላላችሁ የእናንተን እይታ የእናንተን ሀሳብ በተነሱ እርስ ሀሳቦች ላይ በዚሁ ልታጋሩን ትችላላችሁ በቀጣይ ከሌላ እንግዳ ጋር ደግሞ ሌላ ርዕስ ሀሳብ ይዘን ሌላ እይታ እንዳስሳለን ማለት ነው የዚህን መራህ ግብር አዘጋጅ ያቀረብኩላችሁ አቤት አደለ ቅያኔ በቀጣይ እስክንገናኝ መልካም ጊዜ ይሆንላችሁ